دعاء أرجو لت من دون السؤال ما هو مسلم نوع يلال أيدلهم هلوم نوع يلال لو إني ألف طرفه يبهار بار عندنا عين يا ورياتين يالدرس بث بوتا إلا أنت أكالله شو ብዙ ሚኒስትሮች በርኩበት አከባቢ ኢትዮጵያ ሐቅ አላት ኢትዮጵያን እኮ የተወሰኑ ሰዎች እኮ መጣሉት ያው ኢትዮጵያ በሁሉም መልክ ጎበዝ ነችና ታዳጊ አገር ናት ከዚህ በላይ ከአደገች ለኛ አትመችም كامل مكانينات إنجي إثيوبيا يراسوان كمستات ألفا يسو حق إمات فاللق مهونون بدن بن الردار لنبلو بزو منستروج أدراشاتشو يالوج إما سكربت كذي فلو أقات منيال بطرفاو يتنسوط إياك إيوج بزو ناتشو የቀሩትም ደሞ ይበልጣሉ ምክንያቱም የተነሱ ጥያቄዎች ሙሉ ለሙሉ የኔ ናቸው እንደኔ አርጌ ወስዳለሁ እኔ ጥያቄ ለማቅረብ አልጥርም የተመለሱት ትላልቅ ጥያቄዎች እንዳሉ ሆኖ ገናም ይቀጥላሉ ክቡር ጠቅላይ ሚኒስትራችን ያደረጉልን ብዙ ነው ግን ጫፍም አልደረስንም ምክንያቱም አንዴ ኦሮሞ ተረት በአምሮኛ አጭር ናት ፋጎኦ ጋላ ፋጋዳ ጃላ ፋጎኦ ጋላ ፋጋዳ ጃላ ከሀገሪቷ ሃይማኖት ጋራ ተባብረን እኩል እናርጋለን ስለዚህ ማለት የፈለኩት ጥያቄ ምናባዛኛ ያው ከሩቅ የመጣን ስለሆነ ክቡርነቱ በዛ እንድትይዙልኝ ስለምፈልግ ነው በሌላ በኩል ስለ አፋርና ሶማሌ የሶማሌ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት የተናገሩትን ብዙ አልደግምም ያው ያጭቅጭቅ የቆያና ብዙ ደም ያፋሰሰ ስለሆነ እኛ እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያው ከመንግስት ጋራ በመሆን ለሰላም ቅድማ ሰጥተን እየታገልን ነው በሁለመናችን አቅማችንም ሳንቆጥብ ለሱ ቅድማ ሰጥተን እየታገልን ነው ለዚህ ስኬት አማነት ጎናችን እንድትቆሙ በዚህ አጋጣሚ አደራ ለማለት ወዳለሁ በስተመጨረሻ መجلسን የተረከምነው ለ3 አመት ነው አሁን አንድ አመት ከምናምን ነው መቀራን ከህዝብ ነው የተረከምነው ወደ ህዝብ ልንመልስ ነውና ምርጫ ያስፈልገናል እዚህ ምርጫ ላይ መንግስታችን درو إنهم هنك أبو بكر إن أحمد دين كامل مساس سلوت كلنت أو يجبان بات من قست الجنيا وطاك مجلسات جنيان سا يملون إياك أنجبينه الحمد لله قدم كان يبفيت أنت نجارين عليه هلو من قست إني أجزن كمالات كارونا بستك الرامتو بمتو أجن أنستو مجلسات جن بنسأل نتيم من كسكس برسوق زي هنا سلا هنا نقدي إجاجن أنستاتشو ملو إند تركونا إند فلقاتشو إند تلوننا ياو تالك أقبلنات إند ترقو مالاتي سايهون إند من قستنات مچي مرچالاي عند التعجزون إننا أسفلقين نجارو تشلو عند التامجات تشلين لزيجات أمير ما تيجك ودالونا بترفعو يه مدرك بأمة الأمين عندي هنا لنديت أفاج عند الزمن دان لا تشوف أجندا عندا يا بذابات تشوف እንሰጋለን ነገር ግን እንደ ኢትዮጵያ ሃይማኖት ተቋማት የምንገናኝበት ፕሮግራም በአመት ሳይሆን ቢኖርና እንደ ኢትዮጵያ ሃይማኖት ተቋማት ሁሉንም ሃይማኖት ተቋማት በአንድ ማያት እንዲችሉ በየዘርፉ ከሆነ እንደምትቸገሩ ስለምንረዳ أجندالين فترة باتشو سلمان فلق إن دايمان التقوامات إن يتدرج دايمان التقوامات الله تبابرين تسمامتين تقراربين تمكاكرين يسرنو تبقى دايمان التقوامات بتأم بميارك عملكو يتكهد سلهنا يعني نواتناك راتشو النسون أنكن بسوستور دو آندي بتاغنيو إنني تياك أوج يكالله يمل نونا أمسكنا الله. سندل السايكون نبي صلى الله عليه وسلم من لم يشكر الناس لم يشكر الله سلالون قديتها تشنو عندن ملكا مسر الله تشنو كلا مسكناتشو اللهنم على مسكناتشم سلالون رسول ما مسكن يهلا تشنم قديتانو بمقتل إني ما قربوا بخلش شي أمست በቀድሞ በፌደራል ጉዳዮች ሚኒስቴር አንድ የወጣ የአምልኮና የአለባበስ ስርዓት የሚል በተማሪዎች ዙሪያ ትኩረት ያደረገ መመሪያ አለ። ያ መመሪያ ትኩረት ያደረገው በዛት በሙስሊም ሴት ተማሪዎች ላይ ነው። ያ ነገር የሙስሊሙን ማህበረሰብ በሚመች መልኩ ሐቁን በጠበቀ መልኩ ያ መመሪያ እንዲሻሻል አቅጣጫ ቢሰጡልን ሌላው ኢትዮጵያ የብዙ እምነቶች ሀገር ናት። አንድ ቦታ ሙስሊም ይበልጣል፣ አንድ ቦታ ፕሮቴስታንት ይበልጣል፣ አንድ ኦርቶዶክስ ይበልጣል። ስለዚህ አንድ ወጥ ነገር የአስተምሮ ጉዳይ በጎዳና ላይ በማህበራዊ ቦታዎች ላይ በገበያ ላይ የሆነ የሚደረጉ አምልኮ ጉዳዮች ላይ አምልኮ በቤተ እምነት ቢገደብ ይሄ ነገር አንድ ለባድ እንዲሰጥ አቅጣጫ ቢሰጡልን አመሰግናለሁ። ዛሬ ይሄ እድል ስለተሰጠኝ እኔም በጣም አመሰግናለሁ። ክቡር ጠቅላይ ሚኒስትራችን እጅግ ብዙ የሚመሰገኑበት ጉዳይ አለ። ብዙዎቻችን ከልብ የምናመሰግንባቸው ጉዳዮች አሉ። እነሱ ዝርዝር ውስጥ አልገባም። እኔ ግን እንደሚሰማኝ ዛሬ እዚህ እርሱ ጋር ስንነጋገር እጅግ ከፍ ባለ ስነ ልቦና ውስጥ እንዳለን ግን መናገር እፈልጋለሁ። ለዘመናት የተደረገብን መገፋት በሰነ ልቦና ጉዳታችን ላይ ትልቅ እንከን አሳድሮ ነበር። ዛሬ ግን በሀገራዊ ስሜት ይሄ መንግስታችን ነው፣ ይሄ ሀገራችን ነው በሚል የላቀ ስሜት ስለሆነ የናሳቤን ማቀርበው ከሁሉም ነገር ለዚህ ስላመሰግናለሁ። ጥያቄ ሸገር ከተማ በቅርብ ጊዜ ያው ከተማውን በማደስ እንዲሁም ተስማሚ አድርጎ ለወደፊቱ ለመስራት በሚል የተለያዩ ህገወጥ ግንባታዎች እየፈረሱ እንደሆነ ይታወቃል። እኛም ህገወጥነት እንዲስፋፋ አንፈልግም። ነገር ግን በዚህ ህገወጥ ግንባታ ማፍረስ ሂደት ውስጥ ለ20 አመታት የዘለቁ እዛ አካባቢ የኖሩ ሰዎች ናቸው እየተፈናቀሉ ያሉትና እነኚህ ሰዎች እንደው መንግስት አንድ ነገር ሊያደርግላቸው ይችላል እንደው ቢታሰብበት የሚል ሐሳብ ያለንና ሌላው የዛሬ አመት አካባቢ የሸገር ከንቲባም ባሉበት የፈረሱ መስጊዶች መልሰው እንደሚተኩ ተነጋግረው መجلسችን ተነጋግሮ ተስማምተው ነበር። ነገር ግን እነዚህ መስጊዶች ተመልሰው አልተሰሩም አልተፈጸመም። እንዲሁ በዛን ሰዓት ቃል ከተገባና ስምምነት ከተደረገ በኋላ ተንጠልጥሎ ቀርቷልና የዚህንም ጉዳይ ልባት እንዲከታተሉልን ነው። አመሰግናለሁ። አላህ Subhanahu Wa Ta'ala ፈቃዱ ሆኖ ዛሬ እርስዎ ፊት ቀርበን የሙስሊሙን ጉዳይ ለማቅረብ አላህ ለወፈቀን ጌታ ከሁሉም በፊት ምስጋና ይገባው። አልহামዱሊላህ በመቀጠል ደግሞ ለኢትዮጵያ ሙስሊሞች ለአመታት ያለቀሱት ልቅሶ መልስ ለመስጠት የሚችል አቅም አስይዞ እርሶም በዚህ ቦታ ላይ ባላስቀመጠው አላህ እንደዚሁ ምስጋና ይገባው። እርሶም በዚህ ባለፉት አመታቶች ብዙ خيراتዎችን ብዙ ቁም ነገሮችን ለኢትዮጵያ ሙስሊሞች አሳይተውናል። ብዙ ችግሮችን ፈተውልናል። የኢትዮጵያ ሙስሊሞች ችግር እንግዲህ እርሶም እንደሚያውቁት ሁሉም እንደሚያውቀው ለአመታት ስለሆነ ለብዙ አመታት የሆነ ጉዳይ ስለሆነ በአንድ ጊዜ ተሰጥቶ የሚያልቅ አይደለምና በየጊዜው እርሶ ፊት እየመጣን እንዲሁም በታች ባለ ስልጣኖችም ጋር እየሄድነ ማውራት ተገደናል። ዛሬ መነሳት ካለባቸው ጉዳዮች ብዬም ማስባቸው ብዙ አመት ያስቆጠሩ ድርጅቶች፣ ብዙ አመታት ያስቆጠሩ መሳጅዶች፣ ብዙ አመታት ያስቆጠሩ መቃብሮች እስካሁን ድረስ ህገውነት ሰውነት አላገኙም። በሁለተኛ ደረጃ ደግሞ መቃብሮች እንዲሁ የሙስሊሙን ፍሰት የሙስሊሙን ብዛት ያገናዘበ አይደለም መቃብሮቹ አስሉ አሰጣጡ። የተሰጡትም መቃብሮች ደግሞ ምን የላቸው ካርታ የላቸው ምን የላቸው። ከፈለገ አንዱ ሰው ይመጣና ከዚህ እስከዚህ እናንተ አይደለም ብሎ መኗሪያ ይመራዋል። እነዚህን ሁኔታዎች ትኩረት አይተውልን የተለመደውን ገዛዋን እንዲያደርጉልን ለማስተዋወስ ነው። ጀዛኩሙላህ ኸይር። በመጀመሪያ ፈጣሪ የቸሮትን ሀገርን በብልሃት የመምራት የሀገራችን ልማትና እድገት ያለውትን ቁርጠኝነት የሀገር አንድነትና የህዝቦቿ አብሮነት ያሉት ቁርጥ ራእይ በመደመር ፍልስፍና መሬት ላይ መውረዱን ዛሬ በእናትናንትና ባደረግነው ጉዞ መሬት ላይ መውረዱን በደንብ ነው የተረዳነው። የመደመር ፍልስፍና ያልገባው እንደኛ ጉዞ በያደርግና እነዚህ ጉብኝቶች በያደርግ ይረዳል ብዬ ገምታለሁ። አድራቆትን ለማድረስ ፈልጌ ነው። ሌላው እንደ አንድ 20 አመት አረብኛን በማስተማር እንደ አሶሲየት ፕሮፌሰር በኢትዮጵያ በቱርክና እንደዚሁም በአወልያ ደረጃ 20 አመት ያስቆጠረ አረብኛ አስተማሪ እንደመሆነ ሀገራችን ላይ ያለው የአረብኛ ትምህርት በርሶ እድሜ በርሶ ጊዜ ለየት ያለ ሁኔታ እንዲኖረው ትልቅ እድገት ላይ እንዲደርስ ያለን ምኞት ነው ለመግለጽ ፈለኩት። ባለፈው አመት የሰማነው አረብኛ ከታጀምሮ ይሰጥ የምለው የሰማነው መሬት ላይ ወርዶ ብዙ አላገኘውትም። አስቸጋሪም ሆነው ካሪኩለሙን የሚቀርጽ ስርዓተ ትምህርቱን የሚያስተካክል የሆነ አካላዊ የሆነ የበላይ አካል የለም። ይሄም ማለትም ዩኒቨርሲቲ የለም። ከዚህ የተነሳ አንድ ዩኒቨርሲቲ በዶክተር አብይ ዘመን ለኢትዮጵያ ሙስሊሞች ማየት እንፈልጋለን። ይሄ ትልቁ ምኞታችን ነው። ይሄ ትልቁ ጥያቄ ነው። አመሰግናለሁ። እኔ የምለው ዛሬ በጎበኘነው ነገር አዳዋን ባየነው ነገር ኢትዮጵያን አይተናል። ተስፋችን ኢትዮጵያ የሚለው ነገር ሲናገሩ እንዴት ይመጣል ብለን ነበር። ባይናችን በማየታችን እኛም ተደስተናል። ትንሽ እድማችንም እንዲቆይልን እኛም እንፈልጋለን። ይሄንን እሸት ለመብላት ያየናቸው ነገሮች ደግሞ እርሶ ከሰሩት አንፃር በማንካ ነው ያየናቸው። ሌላው አገራችን የሰላም ሁኔታ ያ ጥያቄው የሰላም ሁኔታ በአገራችን ላይ ትንሽ ወጣ ገባይ ማለት ሁኔታ አለ። እርሱም ደግሞ ያሸንፋል ብለን አንልም። በአገራችን በሰሜናዊ ክፍል በትግራይ ያመጡ ሰላም ባይናችን አይተናል። በትግስትም በምንም ሆነው ሰላም አምጥተዋል። ይሄም ሰላም እንዲደገም እንፈልጋለን። አሁን ባሉት በአማራና በኦሮሚያ ባለው ሁኔታ ሰላሙ እኛም ተጋግዘን ለሰላሙ ቆመን ልንሰራ ምኞታችን ነው። አመሰግናለሁ። ክቡር ዶክተር አብይ አህመድ አሊ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ በዚህ አጋጣሚ እድል ስለተሰጠኝ ማመስገን እወዳለሁ። ክብርነቶ ለሀገር እና ለወገን ብዙ ጠቃሚና አስፈላጊ የሆኑ ሰላምና ልማት ማስተካከያዎችን በእውን አሳይተዋል፣ ሰርተዋል፣ አይተናል፣ ተገንዝበናል። ረጅም እድሜና ጤና ከነቤተሰቦቹ አላህ ይስጥልን፣ ይባርክልን። እንደምታወቀው በአሁኑ ሰፊው የሀገራችን የሙስሊም ማህበረሰብ ከመንግስት ጋር በሁሉም መስክ በአብሮነትና በድጋፍ እየቆመ ያለ መሆኑ እንረዳለን። እንደዚሁም በውይይት መድረኮች ሰላምና መረጋጋትን ለማፍጠር ጉልህ ሚና አለን። ይሁን እንጂ ታላቁ ሰፊው የኦሮሚያ ህዝብ ሙስሊም የሀገራችን ጀርባ አጥንት ሆና የተፈጠረችው በመዲናችን ፍንፍኔ ይህ የሚባል ህዝቡን የሚመጥን ኦሮሚያ የሚመስል ቢሮ የለንም። ክቡር ጠቅላይ ሚኒስትራችን ስለዚህ ይህ ጉዳይ ታውቆ ታይቶልን የኦሮሚያ እስልምና ጉዳይ ጠቅላይ ምክር ቤት የሚበቃ መሬት ከአዲስ አበባ እንድሰጠን በአክብሮት እንጠይቃለን። ትንሽ በአፋን ኦሮሞ እንድናገር እንድፈቀድልኝ። ክቡርነቶ ለኢትዮጵያ ሙስሊሞች ትልቅ ባለውለታ ኖት። ለዘመናት ሲንከባለሉ የነበሩ መሰረታዊ ጥያቄዎች በርሶ የሚመራው መንግስት ባለበት ሰዓት ምላሽ አግኝቷል። የኢትዮጵያ እስልምና ጉዳዮች ህጋዊ ሰውነት እውቅና፣ የባንኩ ሌሎችም አሁን የማንቆጥራቸው በርካታ ነገሮች ተገኝተዋል። ይሄ ስለተገኘ ሌሎች ጥያቄዎቻችንም ምላሽ እንደሚያገኙ ተስፋችን እየለመለመ እያደገ ነው ያለው። ለዚች ሀገር እኛም ተስፋነን ፍላጎቶቻችንና ጥያቄዎቻችን ምላሽ ባገኙ ቁጥር የሀገር እድገት ላይ አንድ ቫልዩ ነው አድም ይደረገውና አሁን አተኮሬ ለናገር መፈልገው ነገር ምንድነው? እስላማዊ ዩኒቨርሲቲ በኢትዮጵያ ደረጃ በእጅጉ ያስፈልገናል። እስላማዊ እውቀት በኢትዮጵያ ውስጥ ረጅም ታሪክ ነው ያለው። ምናልባትም አጎራባች ሀገሮችን እስልምናን ያስተማር ነው እኛንን ታሪካችን እንደሚመሰክረው። ዛሬ ግን እነዛ ባህላዊ ትምህርት ቤቶች በትራዲሽናል መንገድ የሚያስተምሩ የነበሩት ዘመናዊነት እየተገዳደራቸው ባሉበት ሁኔታ አልቀጠሉም። ቢቀጥሉም ደግሞ የዘመኑን ሰው ለማነጋገር የሚያስችል አቅም ያለው ሰው ለማፍራት ስለሚቸገሩ ማዘመንና ዘመናዊ ማድረግ ግድ ስለሚሆን ይሄን ትኩረት እንዲሰጠው ፈልጋለሁ። በተለይ ሁለት ነገር ላይ ነው ማለት ምፈልገው። አንደኛ ትምህርት ቤቶቹ መኖራቸው ብቻ ሳይሆን እውቅና ከመንግስት ኖሯቸው ከነዛ ትምህርት ቤቶች የሚመረቁ ከነዛ ዩኒቨርሲቲዎች የሚመረቁ ተማሪዎች እንደ አንድ ዩኒቨርሲቲ ምሩቅ ኮንሲደር እንዲደረጉ የሚያስችል እውቅና ማግኘት አለባቸው። ይሄ ለኢትዮጵያ የሚበዛ አይደለም። ረጅም ታሪክ፣ ሰፊ ተሰስር አላት ከእስልምና ጋራ። ሁለተኛው ደግሞ እነዚህ ዩኒቨርሲቲዎች የሚቋቋሙት ያው መሬት ላይ ነው። ለነሱም በቂ የሆነ መሬት ያስፈልጋል። ስለተሰጠኝ እድልም ሆነ እስከዛሬ ያደረጉ ስላሉት ህዝቦችን በእኩልነት የማየትና ሁሉም መብቱ ማግኘት አለበት የሚል አስተሳሰብ ለርሶና ለመንግስቱ ትልቅ ክብርና ፍቅር አለን። ከዛም በላይ ዱዓአችን ነው። بزي برمضان دعاءنا رجالا وفقك الله لكل خير. قدميا سلاغنيوت الدل الله نامسغنالو ትላንት ጀምሮ ከጎበኘነው ነገር በጀመር ደስ ይለኛል ያየነው ብዙ ነገር ነው እጽዋትና እንስሳትም የተለያየ ባህሪ የተለያየ መልክ ያላቸው ባንድ መኖር እንደሚችሉ አሳይተውናል እኛስ ለምን በፍቅር የተለያየ ጎሳ የተለያየ ቢሆነን ለምን በፍቅር መኖሩ አቃተን ከቅርብ ጊዜ ወዲህ የሚለው ጥያቄ አምሮ ውስጥ እንዲጭራ አድርጓል ያንን እንኳን በሰው በእንስሳት የሚቻላል የሚለው ነገር ስላሳዩን በእውነት በጣም አመሰግናለሁ በጣም ተደስቼበታለሁ ለልጆቼ ምን ማስተማር እንዳለብኝ ስንቅ ሰንቄበታለሁ ማለት ፈልጋለሁ የላይብረሪውና የሳይንስና ቴክኖሎጂ ማዕከሉም በጣም ኢትዮጵያን የሚያኮራ አንድ ትልቅ ዓሊም እንደውም መዲና ላይ سنمار يا يوهتن يونيفرسيتي نو يونيفرسيتي ውስጥ يا يوهتن ላይብረሪ ነው የሚመስለው ነው ያሉን ባጭር አመታት ውስጥ ብዙ አመታት ኢትዮጵያን የገዙ መሪዎች ያልሰሩትን ነገር በአምስት አመታት ውስጥ ሰርተው አሳይተዋል ይቻላል ኢትዮጵያን ማሳመር ኢትዮጵያን ማስዋብ ኢትዮጵያን ሀብታም ማድረግ ይቻላል የሚለውን ነገር ተመረያለው ከዚሁ ጋር በተያያዘ ኢትዮጵያ ሙስሊም ማህበረሰብ ቡና ሌጦ የቁም እንስሳትን ወደ ውጭ በመላክና ዶላር ለሀገር በማስገኘት ትልቅ አስተዋጽኦ የሚያበረከት ህዝብ ነው እንዲም ሆኖ ግን በሐጅ ሰዓት በአመት አንድ ሳይሆን በህይወቱ አንድ ጊዜ ብቻ የሚያደርገው የሐጅ ጉዞ ላይ የዶላር እጥረት አጋጠመ ተብሎ ሐጅ ከተመዘገበ በኋላስ ጉዞ ተሰርዞ ዲስአፖይንትድ ሲደረግ ኖሯል ይህ ችግር ለዘለቄታው የሚፈታበት ሁኔታ ቢኖር በመንግስት በኩል ለዘለቄታ ላንዴና ለመጨረሻ ጊዜ ይህ ችግር የሚቀረፍበት ሁኔታ ቢመቻች እላለሁኝ አመሰግናለሁ በሃይማኖት ዙሪያ የነበሩ ልዩነቶች በእኛም ተቋም ሊሆን ይችላል በሌሎችም እንዲፈቱና ህብረተሰቡ ለሀገሩ ለእርገቱ ለብልጽግና አስተዋጽኦ እንዲያበረክት ያደረጋችሁት እንትን ስራ አሁንም ምስጋና ይገባዋል እንዱም በአገር አቀፍ ትልልቅ ሜጋ ፕሮጀክቶችን እየሰራችሁ ነው አይቻለሁ እኔ እነዚህ አባቶች ወንድሞች አብረን አይተናል በእውነት ለመናገር ኢትዮጵያ ውስጥ ነው ወይ ያለ ነው የሚል ጥያቄ አጭሮብኛል ያም ብቻ አይደለም ተስፋ እንዳለን ኢትዮጵያ የማደግ የመበልጸግ ህዝቦቿንም የመጥቀም በመሪዎቿ አማካይነት ተስፋ እንዳለን በውስጥ ያጭሮብኛል እና ተስፋ ያለት መሆኑን ነው በዚህ ምክንያት እጅግ በጣም እናመሰግናለን የመጣው ካማራ ክልል ስለሆነ በአማራ ክልል ያለ መንግስትንም አመሰግናለሁ ምክንያቱም በችግሮች ውስጥ ሆኖ እየሰራቸው ያላችሁ አሉ በሌላ በኩል ችግሮቻችን ሰፊና የተወሰበሰቡ ስለሆነ እናንተም የተሸከማችሁትና የተቀበላችሁት የሀገሪቱ ችግር እንደውም ያመለካከታችን በአጠቃላይ ያስተሳሰባችን ውርቀቶች እንዳሉ ሆኖ የኢኮኖሚውም ሌሎችም ችግሮችን ነው የተቀበላችሁት ይሄም በመሆኑ አንዳንድ ጥያቄዎችን ወደፊት ትኩረት እንዲሰጣቸው እንድታዩዋቸው ማነሳቸው ጥያቄዎች አሉኝ አንደኛ የማነሳው ከሰላምና ከደህንነት አኳያ አንዳንድ ቦታ ላይ በጣም በወቅቱ ያልታረሙና ርምት ያልተሰጣቸው ጥፋቶች ያደጉ የተመረደጉ መተዋል አሁን እነዚህ ያደጉ መተው ለተለያየ አሁንም ላለው ጥፋትን ተምሏልና በተለይ ህግን በማስከበር ሰላማዊ ሁኔታዎችን በመፍጠር በኩል የኛም ድርሻ የመንግስቱን ድርሻ ከፍተኛ ስለሆነ በዚህ ዙሪያ ላይ ምን ማድረግና እንዴት መሄድ እንዳለብን አቅጣጫም እንዲሰጥ እኛም የበኩላችንን ድርሻ እንድንወጣ በእናንተ በኩልም ደግሞ እንዲሁ የመንግስታዊ ሚናችሁ እንድትወጡ እዚህ ላይ ሐሳብ አለ ሁለተኛ የሙስሊሞች ታሪካዊ ቦታዎች አሉ ብዙ ታሪካዊ ነገሮችን አይተናል የጋራ የሆኑ ታሪኮችን አንዱ መታየት የነበረበትና በእኛም ተቋም በኩል ተቋም ስላልነበረን ስላልቀረበ የሾንኬ 800 ዓመት ያስቆጠረ የመስጂድና የጥንታዊ ቤቶች አሉ 60 የሚሆኑ ቤቶች ከገመድ ወይም ከማሰሪያ ወይም እንደገና ደግሞ ከሚስማር ውጪ ባፈር በእንጨትና በድንጋይ ብቻ የተሰሩ ኦሮሚያ ልዩ ዞን ነው የሚገኘው እነዚህ ቢለሙ ለአካባቢ ማህበረሰብ የኢኮኖሚ ምንጭም ይሆናሉ አገራችንንም ያስተዋውቃሉና እነዚህ ምናልባት ወደፊት በባህልና ቱሪዝም ትኩረት እንዲሰጣቸው በክልሉም በፌደራልም በኩል ቢታዩ ለማለት ነው እጅግ በጣም አመሰግናለሁ የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን እንደሚያሻግሩ በጣም ሙሉ ተስፋ አለኝ አላህ ይርዳዎት አሳባውንም አላህ እንዲያሳካለዎት ዱአ እናደርጋለን السلام عليكم موميتش مينستير دكتور አብይ አህመድ ادو الفاዳ ገለቶማ ጠቅላይ ሚኒስትራችን ዶክተር አብይ አህመድን በጣም እናመሰግናለን ከዚህ በመቀጠል በሐረሪ ክልል ካሉ ችግሮች መካከል አንዱ የጫት ንግድ ጉዳይ ነው ይህ ጉዳይ ህዝብን ያማረረ ይገኛል ኮንትሮባንድ በሚል ምክንያት አንድ አርሶ አደር ጫት ከማሳው ወደ ገበያ ይዞ እንዳይወጣ ችግር ሆኗል ካንድ ከተማ ወደ ሌላ ከተማ ይዞ መንቀሳቀስ ማይቻልም በተመሳሳይ የቡና ምርትም እንዲሁ ይህ እንዴት ይታያል ማለት ፈልጋለሁ እጅግ በጣም አመሰግናለሁ السلام عليكم ورحمة الله وبركاته. ባህልና ቅርስ በተመለከተ ትላንት ዞር ዞር ያልን የጎበኘን ነበርና በጣም የሚያስደስቱ ባጭር ጊዜ ይሰራሉ ተብለው የማይገመቱ ነገሮችን ሜጋ ፕሮጀክቶችን ባጭር የመጨረስ የማስጨረስ ከርሶ አይተናልና ይሄ እንዲቀጥል እኛም ከጎን ሆነን ማገዝ የምንችለውን እንደምናግዝ ቃል ለመግባት ነው እንግዲህ በሀገራችን ብዙ ለውጦች በተለይ ባሁኑ ለውጦች ያያየን ነው ፍትሃዊነትን ያያየን ነው የተለያዩ ማሻሻያዎች የብሔር ተዋጽኦን ለማስጠበቅ የተለያዩ ጉዳዮች ይደረጋሉ ከፍተኛ ጥረት ተደርገዋል ባይናችንም እየተመለከትን ነው ወክልናቸውን በፌደራልም ሆነ በክልል ደረጃ ለማረጋጋት ዘርፈ ብዙ እገዛዎችና ጥረቶች እንደተደረጉ ተመልክተናል አጠቃላይ በቅርብ ያየናቸው ለውጦች መንግስት ወይም ደግሞ እርሶ መንግስት እየሰራ ያለው የእኩልነትና የፍትሃዊነት ጥያቄዎች መልስ ያገኙ ስለሆነ ዛሬም የተለያዩ ጥያቄዎችን ብንጠይቀውት እንዳይሰለቹን ምክንያቱም የተጠራቀሙ በጣም ብዙ ጥያቄዎች አሉን እዛ አካባቢ ያሉት ሁኔታዎች ትኩረት ይሰጡልን እንደ ሙስሊም ለማለት እወዳለሁ አመሰግናለሁ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ እንደ ጎንደር ከተማ እንዲሰሩ የሚገባቸው የማነሳቸው ጥያቄዎች የጎንደር ከተማ የውሃ ችግር በጣም ችግር ሆኖብናል ጎንደር ውሃ የለም አሁን ጎንደር በ15 ቀን አንድ ቀን ውሃ ይመጣል ለዛውም ወረፋው ከደረሰ ነው ወረፋው በትክክል ከደረሰ ነው የውሃ ችግር አለ በርግጥ የተጀመሩ እንትኖች አሉ የግድቡ ሁኔታ አለ ሌሎችም የተጀማመሩ አሉ ፈጠን ይያለ ወደ ስራ ቢገባ ጥሩ ነው እንደ ድሮ እንስራ ተሸክሙ ሴቶች ሲሄዱ ያየን ስለሆነ ይሄ እንደው ቢስተካከልና ወደፊት ወደዚህ ቢገባበት የሚል ነው አስተያየት ያለኝ السلام عليكم ورحمة الله تعالى وبركاته በመጀመሪያ ደረጃ እንደ ኢትዮጵያዊነቴ ማመስገን ፈልጋለሁ ከዛ እንደ ሙስሊምነቴ ማመስገን ፈልጋለሁ ሶስተኛ ደግሞ እንደ አፋርነቴ ማመስገን ፈልጋለሁ እንደ ኢትዮጵያዊነቴ ማመስገን ፈልገው እቺ ሀገር እንደ ሀገር እንድትቀጥል ያደረጋት አላህ Subhanahu Wa Ta'ala ማመስገን ፈልጋለሁ በመጀመሪያ ደረጃ በመቀጠል ደግሞ የርሶ የዶክተር አብይ አህመድ አሻራ ትልቅ ነው ብዬ ስለማስብ ምክንያቱም የተሰሩ ግልጽ የሆኑ የማይካዱ በሜዳ ላይ የሚታዩ ለውጦች ስላሉ እርሶን ማመስገን ፈልጋለሁ እንደ አፋርነቴ ማመስገን የምፈልገው ደግሞ በፊት በነበሩ ስርዓቶች አፋር እንዴት እንደነበረ ይታወቃል እርሶ ከመጡ በኋላ ግን የመጣው ስርዓት አፋርን ከአጋርነት ወደ ባለቤትነት ወደ ወሳኝነት ወደ እኩልነት ወደ ብልጽግና ስላመጣ እሱን ማመስገን ፈልጋለሁ كذا بمقتل عفار حزب بتام ميانساو كبور دكتور ابي احمد بتام مياساسبو يلمات غداي نو عفار حزب رابن مالت عفار لاي نور نو عفار حزب رابن مالت نور سلهونه يرابو اي مسلو ነገር ግን በጣም ከባድ ችግር ነው ያለው ህዝቡ አርብቶ አደር ነበር አሁን አርብቶ አደርነቱ ኦልሞስት እየለቀቀ ነው ከሞላ ጎደል ያሉት ሊማቶች እርሶ ከመጡ በኋላ በጣም ጥሩ ነገሮች ይታያሉ በተለይ በእርሻ ዙሪያ ላይ ነገር ግን የአርብቶ አደሩ ጉዳይ ላይ ያን ያህል ትኩረት ተሰጥቷል ብዬ አላስብም ስለዚህ የተለያዩ የአፋር በጣም ብዙ ሀብት ያለው ብዙ መሬት ያለው ምንም የመሬት ችግር የሌለበት የውሃ ችግር የሌለበት ክልል ነው ነገር ግን እነዛን ነገሮች በአግባቡ ትናንትናና ዛሬና ትናንትና ከጎበኘናቸው ነገር እርሶ ከተነሱበት የማይሆን ነገር እንደሌለ ተገንዝብያለሁ ወንዞቹ ላይ ግድቦች ተገድበው አርሶ አደርም አርብቶ አደርም at the same time ሁለቱንም በአንድ ድንጋይ ሁለት ወፍ እነዚህን ሰዎች ይሄን ደረጃ ላይ ማድረስ እንደሚቻል እርሶ ከሰሩት ስራ ተምሬያለሁ መጨረሻው የአፋር ህዝብ ድንበር ላይ ያለ ህዝብ ነው ግማሹ ድንበር ላይ ነው ያለው ግማሹ መሃል ላይ ነው ያለው ድንበር ሲባል በኤርትራ ድንበር አለ በጅቡቲ ድንበር አለ አፋር በተለይ በጅቡቲ ድንበር ያለው አፋር ምንም አይነት በመሃል 1 ኪሎ ሜትር ሳይኖር በጅቡቲና በነሱ መካከል ምንም ኪሎ ሜትር ርቀት ሳይኖር በነሱ ቤት በር የሚያልፈው ዘይት የሚያልፈው ሩዝ የሚያልፈው የሚበላ ነገር ለመኖር የሚገለገሉበት አዲስ አበባ درسو እነሱ ጋር ሲመለስ እጥፍ ዋጋ ነው የሚከፍሉት ያላቸው ሰዎች ማለት ነው የሌላቸውን ተወር የሌላቸው በርዳታ ነው የሚኖሩት ያልገባኝ ጥያቄ ስለሆነ ይሄ ጥያቄ እንዴት ይታያል ነው አመሰግናለሁ ክብሩ ጠቅላይ ሚኒስትር ሂዳር 5 2016 የአውሮፓ ህብረት በአፍሪካና በካሪቢያን እንዲሁም በፓሲፊክ ሀገራት መካከል የተፈራረሙትን የሳሙዋ በመባል የሚታወቀውን የንግድና ኢኮኖሚ አጋርነት ስምምነትን አስመልክቶ በቅርቡ የኢትዮጵያ ሃይማኖት ተቋማት ጉባኤ መግለጫዎችን አወጥቶ ነበር ይሄኛው ስምምነት በውስጡ ብዙ ለሀገር ፋይዳ ያላቸው ነጥቦች ያሉ ቢሆንም ጉዳዩን በዝርዝር ስንመለከት ከሃይማኖታችን ህግጋትና አስተምሮት ጋር በእጅጉ የሚጋጩ ሐሳቦችና አቅጣጫዎች የያዘ ሰነድ በመሆኑ ባብነትም በስምምነቱ አንቀጽ 36 ንዑስ ቁጥር 2 ላይ የተጠቀሰው የወሲብና የተዋልዶ ጤናና መብቶች በቀጥታ ከግብረ ሰዶም መብቶች ከጾታ መቀየር ከውርጃ ሁሉ መቀፍ የወሲብ ትምህርቶችን ህጋዊ ከማድረግ ጋር በቀጥታ የተያያዙ በመሆኑ ሁለተኛ ስምምነቱ የአፍሪካ ፕሮቶኮል አንቀጽ 40.6 ላይ በአህጉሪቱ የሚገኙ ታዳጊ ህጻናት ሁሉ ነቀፍ ወይ ደግሞ ኢንክሉሲቭ ሴክሹዋል ኤዱኬሽን የተባለውን አደገኛ የግብረ ገባዊ ትምህርት እንዲማሩ የሚያስገድድ በመሆኑ ሶስተኛ የግብረ ሰዶማውያን አስተሳሰቦችን ለማስረጽ በሰነዱ በርካታ ቦታዎች ላይ አካታችነት የሚል ቃላቶች ተሸፍኖ እንዲገባ መደረጉ አራተኛ ስምምነቱ የወላጆችን መብት የሚጥስ እና የኢትዮጵያ ቤተሰብ እሴቶችን አደጋ ላይ የሚጥል አንቀጾች የያዘ በመሆኑ በአጠቃላይ ከዚህ በላይ የተጠቀሱት ሂደቶች የያዘና ስምምነቱ በዶክመንት ውስጥ የቃላት መፍቻ ወይም አለመኖሩ ለሀገራችን ካለው ፋይዳ ይበልጥ ጉዳቱ የሚመዝን ከመሆኑ ኢትዮጵያ ራሷን ከዚህ ስምምነት እንድታግድ በዚህ አጋጣሚ አባታዊ ጥራችንን እናስተላልፋለን አመሰግናለሁ እንታ በርከን ከጉድቦ ነብትግልየዳ ይወናጋ አብይ እንቱ ይብት ባለፉት 5 ዓመታት እንደ ሀገር በተከበሩ ጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ያመጣው ለውጥ እኛ ጋርም ደርሷል ለውጡ በህዝቡ ኑሮም በሃይማኖትም የሚታይ ነው ለዚህም ምስጋና እናቀርባለን በክልሉ ካገኘናቸው ውጤቶች አንደኛው ሰላም ነው በተገኘው ሰላም ምክንያት አሁን ላይ በክልሉ አካባቢ በነጻነት መንቀሳቀስ እንችላለን በዚህ አጋጣሚ ማነሳው የተከበሩ ሼህ ሀጂ ኢብራሂም በሶማሌና በአፋር መካከል የተፈጠረውን ችግር ለመፍታት የሰላም ጥረት ያደረጉ ነው ይህን ጥረት መንግስት እንዲደግፍ መጠየቅ ፈልጋለሁ ቶርካ ኢኑ ገረብ ኢስታገ ሀጂ ኢብራሂም አረንታን እኩ ገረብ ኢስታገ ሰይ ደባታ ሶማሌ አፋርታ ወደ ሀይሶ ወደ ማላይካ ወይ ወጥሲዌ ክቡር ጠቅላይ ሚኒስተር ያው ይሄንን የሙስሊሙ ማህበረሰብ ያለውን ማንኛውንም ጥያቄ እንዲጠይቅ እንዲህ ኦፕን መድረክ በመክፈቶም አመሰግናለሁ። ከዛ ባሻገርም ትናንትናም ዛሬ ዞረን ያየናቸው የተለያዩ የልማት ስራዎች ይበል የሚያሰኝ ናቸው። ለምሳሌ ሳይንስ ሙዚየምን ቀደም ብዬ ልጆችንም ወስጄ በግላቸው ነበር። አንድነት ፓርክም ሌሎቹንም ተራ በተራ ንሂድ ሲባል ከልጆች ጋር እየሜዳቸው ማግኘት ይችላል። በራሱ ለውጭም ለሀገርን ገጽታ ከመገንባት አንጻር ትልቅ አስተዋጽኦ አሉ። ስለዚህ እንደነዚህ አይነት ነገሮች ያው በአዲስ አበባ ከተማ ላይ ተጀመሩት ይቀጥል በክፍለ ሀገር ማለት ወዳለው። ዛሬ ደግሞ አድዋ ሙዚየምን ጎብኝተናል። አድዋ ሙዚየም ከዚህ በፊትም በተወሰነ መልኩ ሳይልቅ ጎብኝቻለሁ። ዛሬ ደግሞ በስፋት ኢንክሉሲቭ ለመሆን ብዙ ተሞክሯል። እስካሁን ካለው የናሬሽን ሂደት ሁሉን ያሳተፈ እንዲሆን ጥረት በደንብ እንደተደረገና ከጭቅጭቅ አጀንዳም ለማውጣት ጥረት እንደተደረገ አይቻለሁ። ቢሆንም ግን ከሙስሊሙ አንግል ደግሞ የተወሰነ ነገር እንደሚጎሉ ፊል አድርጋለሁ። አንድነት ሙዚየምን ሳይ አንድነት ፓርክን ትናንት ሳይና የዛሬ 2 አመት 3 አመት ሳይ እየተጨመረ የመጡ ነገሮች አሉ። በየጊዜው እየዳበረ መጥቷል። አዳዲስ ነገሮች ተጨመሩበታል። አድዋ ላይም እንደዛ ቢጨመር እንደ ሙስሊም እርሶ ለኢትዮጵያ ሙስሊም ካደረጓቸው ታላላቅ ነገሮች አንዱ የእስላማዊ ባንክ ኢትዮጵያ ውስጥ እንዲመሰረት የወሰዱት ቆራጥ እርምጃ ነው። ይሄን እርምጃ የኢትዮጵያ ሙስሊም ይከተላል። ጠቅላይ ሚኒስትሩም እዚህ ያለነው ሁላችንም እናልፋለን የጊዜ ጉዳይ ነው። ያን ጊዜ አንዱ የሚወሳው በታሪክ ውስጥ ይሄ ነው። በخير መወሳት በራሱ ትልቅ ነገር ነው። ግን ሙሉ ፓኬጅ እንዲሆን የጎደሉ ነገሮችን ዛሬ ማስተዋወስ ፈልጋለሁ። ይሄንን ስል በወቀሳ መልክ ሳይሆን ትኩረት ስላልተሰጠው ነው ከሚመለከተው አካል። ይሄ ነገር እንዲሟላ እንዲሳካ ቆራጥ ፍላጎትና አሳታፊነት ላይ አቋም እንዳለው ያደነኩኝ። ኢትዮጵያ እስከዛሬ ሄደችበት የባንክ ስርዓት ኮንቬንሽናል ባንክ ሲስተም ነው፣ ወለድን መሰረት ያደረገ። ወለድ ነጻው ሲመጣ ደግሞ ዱዋል ሲስተም የመሆን ሁለቱንም ፓራላል የመከተል ሙከራ ተደርጓል። ይሄ ሙከራ ግን በሲስተም ደረጃ አልሆነም። 2019 ላይ የወጣው የብሔራዊ ባንክ SBB ዝባር 72 2019 መመሪያ ወለድ ነጻ ባንክ ኢትዮጵያ ውስጥ እንዲፈቀድ በግልጽ ቢያውጅም ያ መመሪያ ራሱ ደግሞ ሌላ ማነቆው አንዲት አረፍተ ነገር ላይ ውላለች። ያቺ ምንድነው? መመሪያው ላይ በኮንቬንሽናል ባንክ ላይ ያሉ ሁሉም መመሪያዎች ከወለድ በስተቀር ይሄንን የሚመለከታል የሚል ነው። ምን ማለት ነው? ከወለድን አይመለከተውም የተቀሩ መመሪያዎች ሁሉ ግን ይመለከታዋል ይላል። የባንኩ ስርዓት የተለየ ከመሆኑ አንፃር ለምሳሌ ብሔራዊ ባንክ እስከዛሬ እርሶ ይሄ ነገር እንዲቋቋም አቅጣጫ ከሰጡ 2019 4 አመት አካባቢ ሆነውታል። በዚህ 4 አመት ውስጥ ምንም አልወጣም። ከላይ ሁለት ሲስተም እንፍጠር ካልን ቢያንስ በመከተል ገዢ ማዕረግ የወለድ ነጻ ዘርፉን በኃላፊነት የሚመራ ሰው የለውም። ብሔራዊ ባንክ መመሪያ ዲቴል የሚመራ የለውም። ቦርዱ ውስጥ የወለድ ነጻ ሰብ ኮሚቴ የለውም። በዳይሬክተር ደረጃም የወለድ ነጻ ክፍል የለውም። በሸሪዓ አማካሪ ሸሪዓ ኮምፕላይንት ነው ባንኩ። የሸሪዓ አማካሪ ባንኮች በግል ጥረት የተለያዩ ሼኮችን ወስደው ለማማከር እንደሚሞክሩ በሀገር ደረጃ የሚመራው ብሔራዊ ባንክ የሸሪዓ አድቫይዘር የለውም። በሸሪዓ ኮምፕላይንት ነው አይደለም የሚለው ማን እንደሚወስን አልተቀመጠም። ይሄ ነገር አለመሆኑ የቅድም የተቀሰነው መመሪያ ላይ እንቅፋት ሆኗል። ለምሳሌ ሁሉም መመሪያዎች ከወለዱ በስተቀር የወለድ አልባውን ይመለከታል ማለት 2015 SBB ዝባር 60 2015 የወጣ መመሪያ አለ። ያ መመሪያ ማንኛውም ባንክ ካለው ሀብት ውስጥ ከ10% ያልበለጠ ባንክ ነክ ባልሆነ ነገር ላይ ማዋል አይችልም ይላል። ይሄ ማለት ምን ማለት ነው? የወለድ ነጻ ባንክ ሙሻራካ የሚባል የሚሰራው አለ በሽርክና፣ እንደዚሁም ሙዳረባ የሚባል አለ። በዚህ መመሪያ መሰረት ሙሻራካም ሙዳረባም መስራት አይችልም። ባለፈው ግንቦት ላይ የኢትዮጵያ ብሔራዊ ባንክ ካፕ አምጥቷል ፋይናንስ የማድረግ ወይ ብድር የመስጠት ካፕ በሁሉም ባንኮች ላይ ባለፈው አመት ካበደሩት ከ14% በላይ ማድረግ አይቻልም ብሏል ይሄ ኢንክሉዲንግ ይሄ ኢስላሚክ ባንኩንም ጭምር ነው ሌሎች ባንኮች ያላቸውን ገንዘብ ቦንድ ገዝተውበት ወይንም ደግሞ የመንግስት ትሬጀሪ ቢል ገዝተውበት ትርፍ ያገኛሉ ብሩን እነዚህ ባንኮች መግዛት አይችሉም መስጠት ደግሞ ተከልክለዋል 100 አመት የቆየውን ኮንቬንሽናል ባንክና ገና ከተጀመረ 3 አመት ሊሞላ ያለውን ኢስላሚክ ባንክን እኩል በማየት በዚህ መልኩ ሲደረግ እንዴት ይሆናሉ እነዚህ ኢንፋንት የሆኑ አዲስ የሆኑ ገና ታዳጊ የሆኑ ባንኮችን ግምት ውስጥ አልከተቱም ያ ጊዜ ምን ይሆናል ብር ቢኖራቸውም ይዘው ነው የሚቀመጡት ሌላው ትልቁ ደግሞ ፕሮብሌማቸው ምንድነው ሊኩዊዲቲ ክራይሲስ ቢፈጠር የገንዘብ እጥረት ቢፈጠር በወለድ ባንኮች ሁሉም ባንኮች ከብሔራዊ ባንክ ይበደራሉ ያደጋውን ለማለፍ ወለድ ነፃ ባንክ ደግሞ ክራይሲስ ሲገጥማቸው እንደመጨረሻ አማራጭ ከብሔራዊ ባንክ ገንዘብ የሚወስዱበት ሲስተም የለም ዓለም ላይ ያለ ኢትዮጵያ ውስጥ ግን የለም ቀጥሎ መጨረሻ ማነሳው ህዝብና ቤት ቆጠራ ነው አንደኛ በትክክል ህዝቡ በቆጠራ እንዲሳተፍ በጀት ተመድቦ ሃይማኖት ተቋማትም ሰውን እንዲቀሰቅሱ እንዲደረግ ሁለት ከእቅድ እስከ አፈጻጸም ራሱ እስከሚቆጥረው ሰው ኢንክሉሲቭ እንዲሆን ተደርጎ ሁሉም ሰው የሚስማማበት ቆጠራ እንዲወጣ ካልተደረገ በስተቀር ይሄ ነገር እጅግ ያሳስበናል ኢምፕሊኬሽኑ በብዙ ነገር ላይ ትልቅ ስለሆነ እንትን ይባል ነው የመጨረሻ ማነሳው ደግሞ ሙስሊሞች የተለያየ እድል ለሀገርም ለሙስሊሞች መፍጠር የሚችሉ በተለይ ከዲፕሎማሲ ጋር የተያያዙ አይዲቢ ሚባላል ኢስላሚክ ዴቨሎፕመንታል ባንክ ሚባላል እንትን የሙስሊም ሀገራት ኮንፈረንስ አለ የተለያየ የሙስሊሞች ሰርክሎች አሉ ኢንተርናሽናሊ ልማት አላቸው ፈንድ አላቸው አጋጣሚ አላቸው የተለያየ ፋይናንስ ኢትዮጵያም አባል ብትሆን የሚመጣው ዶላር ለሀገር ነው የሚመጣው ልማት ለህዝብ ነው እንደነዚህ አይነት ነገሮች ላይ ትኩረት ተደርጎ ቢደረግ በዚያ አቅጣጫ ትኩረት ይሰጥበት ለማለት ወዳለው አመሰግናለሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በኢትዮጵያ ህዝቦች ላይ በኢትዮጵያ መንግስት ላይ በቀጥታም በተዛዋሪም ምንም አይነት ኮሽታ እንዲፈጠርና ችግር ውስጥ እንዲገባ አንፈቅድም አንፈልግም ከጎናችሁ መሆናችንንና ለሀገር ሰላም ለሀገር ልማት መታደርጉትን የላቀ ጉዞ መላ ሙስሊሙ ማህበረሰብ ከጎናችሁ ሆኖ እንደሚያግዛችሁ በምክር ቤቱ ስም ለመግለጽ እወዳለሁ በመቀጠልም ሁለት ጥያቄዎች አሉኝ አንደኛው ኢትዮጵያ ሙስሊሞች የተተካከባቸው መንግስታት ብዙ መከራ ሲያበሉ ሲያስሩን መስገጃም የዒድ መዋያም ስናጣ ነው የኖር ነው አሁንም ቢሆን አዲስ አበባ ላይ አብዛኛዎቹ መስጊዶች 200 400 300 ካሬ ሜትር ናቸው በግዢ ወይም በስጦታ የተገኙ ናቸው ግን እነዚህ ሁሉ አልፈው ህጋዊ ሰውነታችን ተከብሮ በሰላም እየኖር ነው ያለነውና የኛ የሐጅ ኮታ 43000 ምናምን ነው በዶላር እጥረት ምክንያት ወደ 12000-15000 ዝቅ ቢልም ሂዶ ይሄንን ሁሉ ህዝብ ባንድ ወር ውስጥ ወስዶ ሐጅ አስደርጎ ለመመለስ ሐጅ የምናደርግበት ሀገር የሌላ ሰው ሀገር ስለሆነ በሳዑዲያ መንግስት የሚደረግ ስለሆነ ዲፕሎማሲያዊ ግንኙነትም የተነከረ ስለሚያስፈልግ በውጭ ጉዳይ ሚኒስተር በዲፕሎማት ወይም ደግሞ በአምባሳደር ማዕረግ የሐጅ ጉዳይ ዘርፍ ተጠሪ በጅዳ ከተማ ቢመደብልን በእርሶ አንደበት እና በእርሶ ቀና ልቦና መመሪያ ቢተላለፍልን ጥያቄን አቀርባለሁ በጥቅሉ በጣም ደስ ብሎኛል በጣም አመሰግናለሁ ጀዛኩሙላሁ ኸይር ክቡር ጠቅላይ ሚኒስተር አመሰግናለሁ ያው በቅድሚያ በሀገር ላይ ያሉ ልማቶችን በብዙ ፈተናዎች ውስጥ ብዙ ነገር መስራት እንደሚቻልና ለውጤት ማብቃት እንደሚቻል በተለይ በጥቂቱ ባየናቸውና በመናያቸው እንዳገርም የኖርናቸው ባለ ነው በዚህ 5 አመት የለውጥ ምዕራፍ ውስጥ የኖርንበት ያየ ነው ከጅምሮቹ ጀምሮ አብረን እዚህ ቤት ሲሰሩ ስናየ ነበርቸው ነገሮች የማይመስሉ በዚያ ፍጥነት ትልቅ ደረጃ ላይ ደርሰው ደግሞ ዛሬ ስናያቸው እንደ ሀገር ኩራት ናቸው እንደ ማህበረሰብ ብዙ ሰዎች በተለያየ መልኩ ከውጭ ሀገር የሚመጡ ሰዎች ታምር ነው የሚሆንባቸው እዚህ ላይ ሀገር ላይ የሚያዩት ነገሮች አንዳንዴ ስለኖርው የማይመስሉ ነገሮች አለ ሁልጊዜም ደግሞ ችግሮችን ብቻ ካየን ያለው መልካም ነገር ስለምንነሳ ሚዛኑ ያስፈልጋል ለተደረጉት እና የተደረጉ ላሉ ነገሮች በማንኛውም መልኩ ማገዝ መስራት ያለብን ነገር አብረን እንዳለን ማሳየት ፈልጋለሁ ከዛ ያለፈ እንደ ሀገር የሰላም ሁኔታ ላይ ድርሻ ኃላፊነት ግዴታ መወጣት የሰሜኑ ጦርነት ያስከፈለውን ዋጋ ይታወቃል የተቋጨበት መስመር ትልቅ ምዕራፍ ነው ብዙ ለፍቷል ይሄ መንግስት ዛሬም ላይ ብዙ ጥሪ ያደረገ ያለበት ሁኔታ ነው ያለው በአማራውም በኦሮሞም ሌሎች አካባቢ ላይ ያሉትን ችግሮች እዚህ ያለው ትልቅ የሃይማኖት አባቶች ትልቅ ኃላፊነት ተሰጥቶ መሬት ወርደው መንግስትን አግዘው ብዙ ነገር መፍታት የሚቻልበት ስራ አለ እዛ ላይ ያው እነዚህ እዚህ ምናያቸው ትልልቅ ተሞክሮችና በተለያየ ቦታዎች ላይ እንደማሳየው ወጡ ያሉ ትልልቅ ፕሮጀክቶች ሁሉም ክልሎቻችን ላይ ማረፍ የሚችሉ መሆን የሚችሉ ናቸው ያለው ነገር ወደዛ ለማምጣት ግን መስተካከል ያለባቸው ነገሮች እንዳሉ ማሳያዎች ናቸውና እሱ ላይ ኃላፊነት ለመወጣት እንደ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤትም እንደ ሃይማኖት አባትም ኃላፊነታችንም ግዴታችንም ስለሆነ ስለሚያሳስብም ስለሚያስጨንቅም እሱ ላይ አሁንም በእኛ በኩል በሚፈልገው ነገር ላይ ዝግጁ መሆናችንን መግለጽ ወዳለሁ ቀደም እንዳሉት አብዛኛውን ጥያቄ እኔንም አህመድን ስላነሳው አመሰግናለሁ ክብር ጠቅላይ ሚኒስትር الحمد لله رب العالمين وصلى الله وسلم على نبينا محمد وعلى اله وصحبه اجمعين لذي يبقنن الله مسغانا يغباو የጠቅላይ ሚኒስትራችንም ሆነ የለውጡ መንግስት ምስጋና ሲባል ቁጥር ሰፍሬ ስለማልጨርስ በዝምታ ነው ማልፈው ብዙ ጊዜ ይሄን ስል ያው እንደተባለው ብዙ አገራት ሄዳለሁ የክቡር ጠቅላይ ሚኒስትራችን ማንነትን የሚያውቁ ጎረቤት ሀገሮቻችን አህጉራቻችን እንደሆኑ ነው የተረዳሁት ሁሉም እኔም በሚያገኘኝ ቁጥር ዱዓ አርጉለት والله እንደዚህ ነው ምሉን ዱዓርጉለት الله ይቆይልን ሀገራችን ሰላም الله ያርግልን ሰላም አለይኩም በጣም አመሰግናለሁ ሸሃጂ እንዳሉት አልፎ እድል ሲገኝ መወያየት ጥሩ ነው ግን ሁሉ ጊዜ የመሬት ጥያቄ ደግሞ ካለ መሸሽ ጥሩ ነው ዛሬ አንድ ነገር በጣም ደስ አለኝ ሳምንት በፊት ገደማ ከኦርቶዶክስ አባቶች ጋር ውይይት ነበረኝ እና በዚያ ውይይት ላይ ስላስታረከን እናመሰግናለን ቤት ስለመለስክ እናመሰግናለን የሆነ ነገር እናመሰግናለን ብለው ቀጥሎ ያነሱት ጥያቄ ኦርቶዶክስ ኢትዮጵያ ውስጥ በጣም ተበደላለች ትገደላለች ቤተክርስቲያን ይቃጠላል መንግስት ቤት ስንሄድ እናስተናግራችሁ ይሉናል እና በጣም የተበደለ ነው የሚል ጥያቄ አነሱ ቀጥሎ ከወንጌላውያን ጋር ስብሰባ ነበረኝ እነሱ ደግሞ የተቃጠለብን ነው መሬት አናገኝም መቃብር ቦታ የለም እኛ ሁሉ ጊዜ ሁለተኛ ዜጋንን ህዝብ ይቆጠር ቁጥራችን ይታወቅ አሉ ሙስሊሞች ደግሞ መጡ ዛሬ መቃብር ቦታ የለም የተቃጠልን ነው አሉ በተለየ የሚጠቀም የለም ማለት ነው ማረጋገጫው እሱ በ1966 ሙስሊሞች ከፍተኛ ንቅናቄ ያደርጉ ነበር ንቅናቄያቸው 13 ጥያቄዎች ያዘም بدن باستولاتشو كهونا إثيوبيا وسط منغستات بميقايروبت زمن የሙስሊሞችን እንቅስቃሴና ጥያቄ አለ ጥያቄዎች አሉ እነዛ 13 ጥያቄዎች አንደኛው ሙስሊም ህጋዊ ዕውቅና ማግኘት አለበት ሁለተኛ ያኔ ርስት ስለነበረ የርስት ባለቤት መሆን አለበት የመደራጀት መብት ሊፈቀድለት ይገባል የሸሪዓም ጉዳይ ያኔ ዋና ጥያቄ ነው በሬዲዮ የሙስሊም በዓላትም አይከበሩም ግን በሬዲዮ በዓሎቻችን መነገር አለባቸው ዛሬ በቴሌቪዥን አተራዊ ላይፍ የሚሰገድበት ዘመን ስለሆነ ለውጡ እኛ ያኔ ለነበረ ሰዎች ይገባል እናንተ ለወጣቶች ብዙ አይገባችሁ በኢትዮጵያ የሚኖሩ ሙስሊሞች አትበሉን እኛ በኢትዮጵያ የምንኖር ሳይሆን ኢትዮጵያ ሙስሊሞች ነን ልክ ከሌላ ቦታ መተን የምንኖር አይነት ተብሎ ስለሚገለጽ ይሄ ይቅርብን ይቅር የመስጂድ ግንባታ ፍቃድ ይሰጠን የሚሉ ጥያቄዎች ያኔ የነበሩ አባቶች ከፍተኛ ንቅናቄ አንስተው ጥያቄ አንስተው ይታገሉ ነበር ምን ያህል ነገር ነው የተመለሰው ከዚህ ውስጥ ምንድነው የቀረው ከብዙ ርቀት ነው የተመጣው ይበቃል ወይ ይሄ አይበቃም ሼክ ሀጂ እንዳሉት ነው ገና ነው የኢትዮጵያ ሰዎች ሁሉ የክርስቲያንም የእስላምም ጥያቄ ገና ነው የምግብ ጥያቄ አለ በኩል መታየት ጥያቄ አለ በየትኛውም ቋንቋ በየትኛውም እምነት ያለ መገለል ፍላጎት አለ ለዚህ ደግሞ ትግሉ ይቀጥላል ግን ሙስሊሞች ከየት ተነስተን ነው የት ይደረስ ነው የሚለውን ሁሉ ጊዜ ማስታወስ ያስፈልጋል በተለይ ለልጆች ማስታወስ ያስፈልጋል ያ ሁላችሁም እንደምታውቁት ኢትዮጵያ አብዱል ሲርቅ የተባለች ናት አብዱል አድል የተባለች ሀገር ናት የታለ ያ ጀስቲስ የታለ ያ ኡነት የሚል ጥያቄ 1000 ዓመት በላይ ፈጀባት ተብሏል ተጽፏል የኡነት ሀገር መሆኗ የፍትህ ሀገር መሆኗ የኢትዮጵያ ሙስሊሞች ለማረጋገጥ ለሺ ዓመታት ጊዜ ወስዶባቸዋል ይሄውን ያለንበት ሁኔታ ተቀይሮ ቢያንስ እንደዚህ የልብ ልባችንን በሰላም ለመነጋገር ስለበቃን የቀረውንም በውይይት ለመመለስ በመክክር ለመመለስ ስለበቃን እንደ ጥሩ አጋጣሚ እንደ ጥሩ ጊዜ አርጌ ወስደዋል ትንሽ ቢስተካከል በየማሰው በተለይ ወጣቶቹ ኢትዮጵያ የሙስሊምም የክርስቲያንም ሀገር ናት ከዚህ ቀደም የሆነ ተረት ተተርቶ ሊሆን ይችላል አሁን ግን የሁሉም ሀገር ናት ካሁን በኋላ ሙስሊም እኛ ሁለተኛ ዜጋ ነን እኛ እየተገፋ ነው ማለት የለበትም ትክክል አይደለም ይሄ ከሀገር ማን ነው የሚገፋ ይሄ ንግግር እየተደገመ ሲሄድ እውነት ነው እየሆነ የሚሄደው ትክክል አይደለም ሀገራችሁ ነው የሚገባችሁ መጠየቅ መብታችሁ ነው ከሌሎች ወንድሞቻችሁ ጋር በሰላም መኖር መብታችሁ ነው አሁንም እንደ ድሮ ግን እኛ ሁለተኛ ነን እኛ የተገፋን ለማን ነው የነገራችሁ ያላችሁት ይሄ ንግግር እኮ ነው የቆየ እውነት እየሆነ የሚሄደው እንደዛ ጥሩ አይደለም በተለይ ወጣቶቹ እኔ ኢትዮጵያዊ ስለሆንኩ እኔ ሙስሊም ስለሆንኩ ይሄ ጉዳይ በህግ ይገባኛል ብሎ መጠየቅ ይቻላል ችግር የለውም ሌላው ቋንቋ ግን ናሬሽን ስለሆነ ያበላሽን ያለው በተለይ ወጣቶች ኮንሺየስ ብትሆኑ ጥሩ ነው ከእንግዲህ በኋላ ሁለተኛ ዜጋ የሆነበት ሙስሊም ሁለተኛ ዜጋ የሆነባት ኢትዮጵያ የለችም አትኖርም ኢትዮጵያ በኢትዮጵያ የተወለዱና ያደጉ በልዩ ልዩ ምክንያት የኢትዮጵያ ፓስፖርት ያገኙ የትኛውም እምነት የሚከተሉ ሰዎች ሀገር ናት በእኩል ታገለግላለች በእኩል ካገለገለች ትኖራለች ካላገለገለች ኢትዮጵያ የሚለውን ስም ማስቀጠል አትችልም ምክንያቱም እንዳላችሁት ግማሽ አካሏን ጥላ ኢትዮጵያ ልትሆን አትችልም ናሬሽን ላይ የሚነገሩ ነገሮች አሉ። እኛ እሱን ተቀብለን መልሰን ባናስተጋባ ጥሩ ነው። አዲስ አበባ ላይ ባለፉት 4-5 ዓመታት 124 ቦታዎች ለመስጂድ ተሰጥተዋል። በዳታ ለቀብር 3 ቦታ ተሰጥቷል። ለማዕከል እንዳላችሁት 1 ቦታ ተሰጥቷል። ከዚህ በላይ ለኢትዮጵያ ሙስሊም ለአዲስ አበባ ነዋሪዎች አቅም በፈቀደ መጠን እየጨመሩ ጥያቄ እየመለሱ መሄድ ያስፈልጋል። የትናንትናውን እንዳለ ሰርዘን ከሆነ ወደፊት መሄድ አንችልም። የትናንትናውን አመስግነን ተቀብለን ሰርተንበት ወደፊት መሄድ ደግሞ ያዋጣል። አሁን ጥያቄ ለእናንተ ያለኝ ከተሰጣችሁ 124 ቦታ ስንት መስጂድ ተሰራ? ስንት ቦታ አጥራችሁ ተዋችሁ? ስንቱ አለቀ? ከፈለጋችሁ የጋራ ኮሚቴ አዋቅረን እንፈትሸው። ሀገሩ የእናንተ ነው፣ አዲስ አበባ የእናንተ ነው፣ ኢትዮጵያ የእናንተ ነው። ምንም ሽሚያ አያስፈልግም። በገዛ ሀገራችሁ ከወሰዳችሁ መስራት ነው። ወስዶ ለማጠር ከሆነ ግን በሚገርም ሁኔታ ነው የሰው ሀገር እንደምንወር ነገር በየእምነት ተቋማቱ እያሰፋን እንደ ህገወጥ ነገር የምናጥር ከሆነ ቢያንስ እናንተ አርያ መሆን አለባችሁ። ትክክል አይደለም። ሁሉ የእናንተ ነው፣ ጠብቁት። የሚያስፈልጋችሁን ተጠቀሙበት፣ የምትሰሩበትን ውሰዱ። የማይሰራበት ነገር ከሆነ ግን በቁጥር ስንት አለን? ኦርቶዶክስ ወስዳለች፣ ወንጌላውያን ወስደዋል የሚል ፉክክር ከሆነ ብዙ ፋይዳ የለውም። እሱን እናንተ አስቡበት። እኛ አቅማችን በፈቀደ መጠን የእናንተን ጥያቄ መመለስ ግዴታችን ነው። የመረጣችሁን ጥያቄያችሁን እንድንመልስ ነው። የኢትዮጵያ አቅም በፈቀደ መጠን የሁሉም እምነት ጥያቄዎች እየመለስን ነው እንዴ። ካቃተን ደግሞ አፍበሉን አልቻልንም ብለን እንጠይቃቸዋለን፣ ችግር የለም። በእናንተ በኩል ግን ሀገራችሁ፣ መሬታችሁ፣ ከተማችሁ ስለሆነ የማትሰሩበት ከሆነ መጠንቀቅ ያስፈልጋል ብዬ አስባለሁ። ትምህርት ቤት በሚመለከት ብዙ ጉዳይ ነው ያነሳችሁት። አንደኛው ሙስሊም እስላምና ትምህርት ምንድነው ትስስሩ? እስላም የመጀመሪያው አያ የወረደው እኮ ኢቅራ ነው። የመጀመሪያው አንብብ ነው። የመጀመሪያው ማንበብ መጻፍ መሆኑ ብቻ ሳይሆን ኢትዮጵያ ውስጥ በሁላችሁም አካባቢ ቀለም እየተበጠበጠ ጣውላ ላይ ገጠር ሲባል ገጠር አይደለም፣ የመጨረሻ ምንም አይነት መኪና አይቶ የማያቅበት አካባቢ ሰው የሚማረው የሚቀራው በጣውላና በቀሰም ነው። ታውቃላችሁ፣ በጣም ከፍተኛ የሆነ አታችመንት ነው ያለው በትምህርትና በእስልምና እምነት መካከል። አንዴ ወደ ባሌ ሄጄ ድሬ ሸክና ሁሴን ያለው መስጂድ ጋር ያሉ ሰዎች ሲነግሩኝ በድሮ ዘመን ድሬ ሸክና ሁሴን በ60 ቋንቋ መድረሳዎች ቁርአን ያስቀሩ ነበር። በ60 ቋንቋ አሉ። ቋንቋ ሳይወስናችሁ ባህል ሳይወስናችሁ በሄዳችሁበት ሁሉ ማስተማር፣ ከሀገር ሀገር ደግሞ ለመማር መሄድ፣ ከአርሲ ጅማ መሄድ፣ ከሐረር ጅማ መሄድ፣ ከወሎ የሆነ ቦታ መሄድ ለመማር ለመጨመር፣ ይሄ ከእናንተ ጋር የተሳሰረ ጉዳይ ነው። አሁን ወደ ዘመናዊ ትምህርት ሲመጣ በሁለት መንገድ ከፍለን ነው። በአንድ በኩል የኢስላሚክ ዩኒቨርሲቲ ኢስላሚክ ትምህርት አረብኛ ቋንቋ የሚል ጥያቄ አለ። ለዚህ ደግሞ እውቅና ይሰጥ የሚል አለ። በሌላ በኩል ደግሞ በትምህርት ቤት በመንግስት ትምህርት ቤቶች ያሉ ድሬሲንግ ኮድ አለባበሶች፣ ልብስ ስርዓት የተነሳ ጉዳይ አለ። ኢስላሚክ ዩኒቨርሲቲ ለምሳሌ ካርቱም አለ፣ ካይሮ አለ። ግን በሌላ ዩኒቨርሲቲ ውስጥ ለምሳሌ በአዲስ አበባ ዩኒቨርሲቲ ውስጥ ኢስላሚክ ዩኒቨርሲቲ ኢስላሚክ ኮርስ አይባልም። ሌላው ሴኩላር ትምህርት ይሆንና የፒኤችዲ ተማሪ ከሆነ ሪሰርች ሲሰራ በኢስላሚክ ጉዳይ ሊያጠና ይችላል። እኔም ፒኤችዲ ሲሰራ ሶሻል ካፒታል ላይ ያጠናሁት አንዱ በእስላምና በክርስቲያን ሪሌሽንሺፕ ላይ ኢስላሚክ ዩኒቨርሲቲ ግን እንደምታቁት ሙሉ በሙሉ ልክ አሁን ኦርቶዶክስም ዩኒቨርሲቲ እንዳለው ወንጌላውያንም ኮሌጆች እንዳሏቸው እስላምም የራሱ በእናንተ ተቋም ስር ይኖረው ይችላል። በመንግስት ግን እያንዳንዱን የእስላም ካሪኩለም ቀርጾ በዩኒቨርሲቲ ማስገባት ቢያንስ አሁን ባለው ሁኔታ ቀላል አይመስለኝም። እናንተ ኮሌጅ ኑሯችሁ፣ ሃይስኩል ኑሯችሁ፣ ዩኒቨርሲቲ ኑሯችሁ እውቅና መስጠት ሁሉም ጠይቀዋል። ኦርቶዶክስም የለውም ወንጌላውያንም የላቸውም እውቅና ጠይቀዋል። ከነሱ ጋር በጥናት በጋራ ይመለሳል። ለሁላችሁም እንዴት እንደይመለስ አቅጣጫ ተቀምጧል። ካጠኑ በኋላ ምላሽ ይሰጣል እውቅናውን። አረብኛ ትምህርት ለሚለው ግን ኢትዮጵያ እና ኢትዮጵያውያን አረብኛ ለመማር በጣም ነው ይጎዳን። በጣም አረብኛ ለማወቃችን ጉዳት ነው። ማንኛውም ሰው አረብኛ ቋንቋ ልጆቹን ቢያስተምር ፈረንሳይኛም ስለሚያስተምር ሩቅ ሄዶ ለመነገድም ለማስተማርም ለመስራትም ለሁሉም ነገር ይጠቅመዋል። አረብኛ መማር ማለት ሙስሊም መሆን ማለት አይደለም። የግብጽ ኮፕቲክ ቸርች አባቶች በአረብኛ ነው የሚያስተምሩት። ሊባኖን፣ ሲሪያ፣ ፓለስቲና ውስጥ ያሉ አረብኛ የሚናገሩ ሰዎች ክርስቲያኖች በአረብኛ ይናገራሉ። ድሮ ደግሞ አንዳንድ ወረቀት ሳገላብጥና ስሰማ የኦርቶዶክስ ትላልቅ አባቶችም ግዕዝና አረብኛ ይናገራሉ ይባላል። ለዛ ይመስለኛል ነጃሺም ሳይቸገሩ የተናገሩት። ያኔ አረብኛ መቻል ብዙ ችግር ያለው አልመሰለኝም። አይታችሁ ከሆነ ጂኦግራፊውም እኛ ምስራቅ አፍሪካ ያለንና ገልፍ ሀገራት ቀይ ባህር ገልፎ ፌደን እስከከፈለን ድረስ አንድ ሀገር የነበረ ነው። ጂኦግራፊውም ቅርብ ነው። አረብኛ መማር ጠቃሚ ነገር ነው። አዲስ አበባ ላይ የተጀመረ ነገር አለ። ሁሉም ቢማር ጥሩ ነው፣ ለራሳችን ስንል ማለት ነው። ትስስሩ የጠነከረ ስለሆነ ለቢዝነስ ዲፕሎማሲ ሲባል ቋንቋ ማወቅ ጠቃሚ ይሆናል። በትምህርት ቤቶች ውስጥ ከትምህርት ሚኒስቴር ጋር እነጋገራለን ስለተባለው መመሪያ ግን እኔ ያለኝ የልጅነት የወንድምነት ምክር በትምህርት ተቋም አካባቢ ሲቪክ አቀራረብ ነው በጣም ጥሩ የሚሆነው። አህመዲን እስላም ሊሆን ይችላል፣ ሚስተር ኤክስ ክርስቲያን ሊሆን ይችላል። ትምህርት ቤት ሲሄዱ እውቀት ለመገብየት የሚሄዱበት ቦታ እንጂ ክርስትና ወይ እስልምና የሚታይበት ቦታ ለማድረግ ባይሞከር ጥሩ ነው። ሲቪክ መሆን ጥሩ ነው። ያ ማለት ሰው የለበሰው ልብስ ተው ማለት ደረጃ ይደርሳል የሚለውን ማየት ያስፈልጋል። እና ስፔሲፊካሊ እስላም የሚመለከት ወይም ፕሮቴስታንት የሚመለከት ወይም ኦርቶዶክስ ሳይሆን እንደ ሀገር ምክክር የሚያስፈልገው ጉዳይ ነው። ከትምህርት ሚኒስቴር ጋር እና ያለን መመሪያውን ምን ማድረግ እንደሚቻል እናንተም ግን እንድታግዙ የምፈልገው ሰው ሲቪክ ቢሆን ጥሩ ነው። አሁን ከእምነቱ በላይ አማኝ ለመምሰል መሞከር ነው መከራ እያበላን ያለው። እምነቱ ካለ ሌብነት የለም ማለት ነው። እስላምም ይሁን ክርስቲያን ሌባ አትሁን ይላል፣ ዘረኛ አትሁን ይላል፣ ውሸታም አትሁን ይላል፣ ሁሉን እኩል አገልግል ይላል። ይሄ የለም። ግን አንደኛ ክርስቲያን ለመሆን አንደኛ እስላም ለመሆን ስቃይ አለ። ግን እምነታችን በሚለው ልክ መኖር ስለማንችል የምናበላሸው ነገር አለና በመንግስት ትምህርት ቤት እንዴት አድርገን ነው የሙስሊም ብቻ አይደለም ጴንጤው የራሱ አለው ኦርቶዶክሱም እንደዛ አለው አንዱን በማይረብሽ መንገድ እንዴት ልጆቻችን በሰላም ቢሄዱ ይሻላል በሰላም ቢማሩ ይሻላል የሚለውን ተመካክረን የሚስተካከል ነገር ካለም እና ያለን በመመሪያ የሚታይ ነገር ካለ እና ያለን እናንተም ግን ኮንሲደር እንድታረጉት ሐሳቡን ለማለት ነው። ቅድም ተረክ ላይ አትቀበሉ ያልኩበት ምክንያት እስከዛሬ ለሺህ ዓመታት ልምድ ሆነው የቀጠሉ ጉዳዮች ዋና ዋናዎቹ የተጀመሩት በእኛ ነው። የቢላል ጉዳይ ቢነሳ ማንም እስላም የመጀመሪያውን አዛን ካነሳ ኢትዮጵያን ማንሳት ግዴታ ነው። ሰላቱል ገዓብ ከተነሳ የመጀመሪያ ሰላቱል ገዓብ የተደረገው ተነጃሺ ነው። የግድ ነው። አረብም ቢሆን ሀብታምም ቢሆን ካነሳው እኛም ማንሳት ግዴታ ነው። ሊካድ የሚችል ነገር አይደለም። አይመንም ብትሆን የተመሰከረላት እናት መሆኗ ሁሉን ነገር ተቀብለን መቼም እዛ ጋር ስንደርስ አንቀበል ማለት አንችልም። ስለዚህ የሙስሊም ዋና ሀገር ነው የሚሉ ሰዎችም ቢሆኑ የኛ እናቶች የነሱን አባቶች እናት ሆኖ ማሳደጋቸው መካድ አይችሉም። ይሄ ታሪካችን ነው፣ እውነት ነው። ቅድም ብላችኋል አወሉል ሂጅረተይ የሚባለው ከመዲና በፊት የተደረገው ወደኛ ነው። ይሄም መካድ አይቻልም። እነዚህ ሁሉ ግን ለኢትዮጵያ ሙስሊም የኩራት የክብር ከሌሎች ሙስሊሞች የመገናኛ ድልድይ መሆን አልቻሉም። ብዙ ታሪክ እያለ ቱሪዝም ላይ ብዙ ነገር መስራት ስንችል እንደዛ አልተጠቀምንበትም። ለምን? በውስጣችን በነበረው ነገርየውን በትክክል አለመገንዘብ፣ ጥቅሙን አለመገንዘብ። አሁን እኮ አንዳንድ ሀገር ሼክ ሀጂ እንዳሉት እኔ የመጣሁት ከነጃሽ ሀገር ነው ማለት ብቻ ብዙ በር ይከፍታል። ብዙ በር ይሄን ባለማወቅ ብዙ ነገር እናጣለን። ይሄን ነገር የምንቀይርበት አሁን ማዕከሉ ሲሰራ ብዙ ታሪክ ይወጣል ብዬ ተስፋ አድርጋለሁ። መንግስትም ሙስሊሙም ሌላውም እምነት የሚከተል ሰው የኢትዮጵያ ኩራት ስለሆነ እንዴት እንጠቀምበት። ለምሳሌ ኢየሩሳሌም ላይ ኦርቶዶክስ ገዳማት የቸርች የተወሰነ ፓርት አላት። ቫቲካን ላይ ካቶሊኮች የኢትዮጵያ ቸርች የኢትዮጵያ ኮሌጅ አላቸው። በሳውዲም እንደምታውቁት አባ ጅፋር ያሰሯቸው አንድ አይደሉም ከአንድ በላይ ቦታዎች አሉ። በሁሉም ነገር ቢመጣ ኢትዮጵያ ሊያኮራ የሚችል ታሪክ ያላት ሀገር ናት። እነዚያን ታሪኮች መዞ ማውጣትና መጠቀም ለሙስሊም ብቻ ሳይሆን ለሁላችን። ለምሳሌ ዩኤኢ አሁን ብዙ ክርስቲያን ነው ያለው ሰራተኛ። እስላም ብቻ አይደለም የሚሄደው፣ ክርስቲያን ሆኖ የሚሄድ ሰው አለ። ከነጃሽ ሀገር ነው የመጣሁት ብላ መናገር ብታቂያቺ ክርስቲያን ልጅ ለስራ ሄደች። ክብር ያለው ንጉስ ስለሆነ እሷም ትከበር ነበር፣ ግን አታውቀውም። በእምነት ነው የምናየው እንጂ ጥቅሙን አናየው። ይሄን እያስተማርን መቀየር ያስፈልጋል። ይጠቅመናል፣ እየጠቀመን ነው። ቅድም አህመድ የሚያነሳቸው አንዳንድ ዓለም አቀፍ ተቋማትም የተጎዳንባቸው ናቸው። ምንም ምክንያት የሌለው ብንገባ እንደ ሀገር የምንጠቀምበት የተጎዳንባቸው ናቸው። ንግግር እያደረግን ስለሆነ መልስ ያገኛሉ ብዬ አስባለሁ። ለምሳሌ የአረብ ሊግ አባል ኢትዮጵያ ባትሆን ቢያንስ ታዛቢ ሆና በእነሱ ስብሰባ ብትቀመጥ ዝም ብሎ ተነስቶ ኢትዮጵያ ይባላል። ካለን በየለንበት ሰው እንደፈለገ ስለኛ ተናግሮ የፈለገውን እንዲያወጣ የፈቀድ ነው። የታዛቢነት ወንበር እንኳን ሳላገኘ ይሄን የኢትዮጵያ ሙስሊም እና መንግስት በትብብር መስራት አለባቸው። ጥቅም አለው፣ ለሁሉ ይጠቅማል። ለክርስቲያን፣ ለእስላም፣ ለሁሉ ስለሚጠቅም ቢሰራባቸው ይጠቅማሉ ብዬ አስባለሁ። ከህገወጥ ቤት ማፍረስ ጋር ከዚያም ተያይዞ መስጂድ ማፍረስ ጋር የተነሳ ጉዳይ ይዣቸዋለሁ። ቦታዎቹን ከይመለከታቸው ጋር እነጋገርበታለሁ። መስጂድ በሚመለከት የተነሳውን ጉዳይ እዚሁ ዝም ብዬ እንዳልናገር። ግን ህገወጥ ቤቶች፣ ህገወጥ ግንባታዎች፣ አንዳንዴ ደግሞ ህጋዊ ሆነው አሁን ላለው ዘመን የማይመጥኑ ስራዎች በሚመለከት ግን ያለን አመለካከት ላይ ትንሽ ነገር ማለት ፈልጋለሁ። ሰው ኢትዮጵያዊ ሁሉ በማድነቅ ክርስቲያን እስላም የለም፣ ሁላችንም 99% በጋራ እናደንቃለን። ከዛ ውስጥ ጥቂት ፐርሰንት ይመኛል። መቼ ይሆን እኛስ እንደ ሰው ሻል ያለ ከተማ ሻል ያለ ቦታ የሚኖረን ብሎ ይመኛል። በማድነቅ ብዙ ነን፣ በንያ ቢያንስም አሁንም ብዙ ነን። ያን ነገር ለመስራት ሙከራ ሲደረግ ግን 1% ከመከረ 99% እንቅፋት ይሆናል እንዳይሰራ። እስከመቼ ነው እኛ የሰው ያደነቀን የምንኖረው? ለምን አንሞክርም ትንሽ ነገር? አሁን ሰሞኑን አዲስ አበባ ከተማ ውስጥ ብዙ ቦታ ያፈረስን ነው አይታችሁ ከሆነ የምናፈርሳቸው ቤቶች አንዳንዱ የግለሰብ አጥር፣ አንዳንዱ የግለሰብ የተለጣጠፉ የቀደሙ ቤቶች፣ አንዳንዴም ገባ ብለን የምንነካቸው ቤቶች አሉ። ግን አስተውላችሁ ከሆነ የመንግስት ቤቶች የብልጽግና እዚህ ያለው 4 ኪሎ ያለው ፎቅ የስካይላይት ሆቴል የመንግስት የሚባል ቤትም አልተውንም። የመንግስት የለም፣ የግል የለም፣ የኦሮሞ የለም፣ የአማራ የለም፣ እስላም የለም፣ ክርስቲያን የለም፣ የሁሉ ነው። የሚሰራውም ለሁሉ ነው። እኔ አንድ ነገር ማረጋግጥላችሁ የዛሬ 6 ወር 7 ወር አሁን ያፈረስናቸው ቤቶችና አካባቢዎች በሙሉ በጣም በተሻለ ሰርተን እንጨርሳለን። በተሻለ አላማው ግን ቢያንስ ልጆቻችን እኛ የነበርንበት የቆሸሸ ህይወት አይድገሙት። በፎቅ በአስፋልት ምናምን ምክንያት ነው እኮ የተሰደደ ሰው እያለቀ ያለው። ስራ ብቻ እኮ አይደለም። ለማሳመር ለመስራት ሲሞከር መተባበር ጥሩ ነው። ይሄ ሙስሊም የሚመለከት ጉዳይ ሆኖ ሳይሆን አጠቃላይ ብዙ ሰው ስራ ሲጀመር እንቅፋት ነው። ስም ያወጣል፣ ይናገራል፣ ክፉ ይናገራል። እንደሱ ጥሩ አይደለም። እንስራና እንቀይር ሀገራችንን። የሚቀየር ሀገር ስላለን ለምሳሌ አዲስ አበባ ላይ ያየነው እኛ ጋር ቢመጣ ቢስፋፋ ብላችኋል። ይሄ ጥሩ ንያ ነው፣ ጥሩ ምኞት ነው። መጀመሪያ እስቲ እንስራው። መስራት እኮ አልቻልንም። መጀመሪያ እንስራውና እናሳይ። አንድ ቦታ ከቢሮ ግቢ ከግቢ ከተማላልን እየሰራን እየተማርን ያው ገንዘቡም ዕውቀቱም ውስን ስለሆነ ሁሉ ጋር መድረስ ስለማይቻል እዚህ የጀመርነው እንዲሳካ በዱዓም በገንዘባችሁም በሐሳብም ማገዝ አለባችሁ። ዝም ብሎ የሚናገሩ ሰዎች አሉ፣ ዝም ብሎ የሚያጥላሉ ሰዎች አሉ። እኛ እንተወው። ስለሚነገር ምን ተወው ነገር የለም። ሰርተን ነው የምናሳየው። ግን ቢያንስ ህዝቡ የሚሰራው ለልጆቹ እንደሆነ አስቦ ተባባሪ መሆን አለበት። በዚህ አጋጣሚ በተለይ ሸሃጂን እና ወጣቶቹን በጣም በትህትና ለለመናችሁ የምፈልገው ነገር የጫት ጉዳይ ነው። እስላምና ጫት የሚያገናኘው ነገር የለም። ልክ እስላም ሲባል ጫት መለያው እንደሆነ ነገር ተደርጎ የሚሳለው ስዕል በጣም መጥፎ ነው። በጣም መጥፎ ነው። ልጆቻችን እየጨረሰ ነው ያለው ጫት። ጥርሳቸውን፣ ፊታቸውን፣ ደማቸውን መጥጦ እየጨረሰ ነው ያለው። ተማር ጫት፣ የሆነ ስራ ጫት፣ ለማንኛውም እንቅስቃሴ ጫት። ልክ እንደ መኪና እንደ ነዳጅ የሚያስብ ትውልድ ይሄ እናንተ የምታስቡትን ሀገር መሸከም አይችልም። በአንድ ቀን አናጠፋውም። ይሄ ነገር ልምምዱ የቆየ ስለሆነ ግን አስቡበት። አንደኛ እስላምና ጫት የሚያገናኘው ነገር የለም። ረመዳንና ጫት የሚያገናኘው ነገር የለም። ሰው ዝም ብሎ ከእራት እስከ ሱር ካልቃመ ያልጾመ እየመሰለው እንደሱ ትክክል አይደለምና ቢታሰብበት ቢመከርበት ጥሩ ነው። እየጎዳ ነው። በተለይ አንዳንዱ አካባቢ በጣም ችግር ነው እና እናንተን እርዳታ በዚህ ጉዳይ እንፈልጋለን። ሰላም በሚመለከት በመጀመሪያ ሸሃጂ የጀመሩት የአፋርና የሶማሌ በጣም አስደሳች ስራ ነው። እርግጠኛ ነኝ ይሄ ረመዳን ሳያልቅ ይሳካሉታል ብዬ አስባለሁ። በእኛ በኩል ማንኛውም የሚያስፈልግ ድጋፍ ካለ ከርሶ ጎን ነን። ምንፈልገው በሶማሌና በአፋር በሁለት ወንድማማች መካከል አስተማማኝ ሰላም እንዲኖር። ሰላም በሚመለከት ሙስሊሙ ሚስ ማድረግ የሌለበት መዘንጋት የሌለበት ነገር ግን ያለ ይመስለኛል። ካልሳሳትኩኝ ሱረቱል ረህማ ላይ ይመስለኛል ስለ ሁለቱ ባህሮች ስለሚጣፍጠውና ስለ ጨው ውሃ ስላለው ግርዶሽ የሚያነሳው ሐሳብ ባህር በራሱ ኢንዲያን ኦሽንና አትላንቲክ ኦሽን ስታገናኙት አሁን የትም ቦታ በተገናኙት ኬፕ ታውን ጋር መልኩ ይለያያል አይቀላቀልም ጨለማና ብርሃን ይተዋወቃሉ እንጂ አብሮ አይኖርም ተከባብረው ነው አንዱ ለአንዱ ቦታ የለቀቀ ሰላም ክፋትና ደግነትን እናስማማ እውነትና ውሸትን እናስማማና አብረን ኑር ቢባል የሚቻል አይመስለኝም ይሄ መጨረሻው ጊዜ የውመል ቂያማ ላይ የሚለየው ቅድም አጂንዳሩት የሚለየው ቦታውን የሚይዘው እንጂ አሁን በመድር ላይ ያለን ማስተረቅ የሚያስቸግሩ ነገሮች አሉ አሁንም በእኛ ሰላም የምትችሉትን ሁሉ ሞክሩ እኛ ምን ፈልገው ሰላም ነው እንዳላችሁት እስላም የሰላም እምነት ነው በሰላም የሚያምን ነው በሰላም ላይ መስራት አለብን ያላችሁት ትክክል ነው የእናንተን ድጋፍ እንፈልጋለን እኛ ሁሌም ለሰላም በራችን ክፍት ነው ለፕሮቴስታንት አባቶች እንደነገርኩት ይሄ መንግስት የእስላም መንግስት አይደለም የጴንጤ አይደለም የኦርቶዶክስ አይደለም ሁሉ የራሱ ያደረገው ይሰቃያል ግን ይሄ የኢትዮጵያ መንግስት ነው ሁሉም ሰው እንደበቃቱ ሊመደብ ይችላል የሚቀሩ ጉዳዮች ደግሞ አሉ እሱ ደግሞ ሰብር ይፈልጋል በአንድ ጊዜ ሊቀየር አይችልም ዶላር በሚመለከት ከሐጅ ጋር ተያይዞ ያው በርግጠኝነት መነግራችሁ ሐጅ ላይ ሁለት ነገር አለ አንደኛ ቁጥር በጣም ጨምረናል ከምን ጊዜም በላይ ሁለተኛ ሳዑዲ ለኢትዮጵያ ሐጅና ዑምራ የሚሄዱ ሰዎች ያላቸው አቀባበል በድሮ ልክ አይደለም በጣም ተሻሽሏል ምን ጥያቄ የለውም ብዙ ጊዜ ስለምንነጋገርበት ከነሱ ጋር የዶላሩ ጉዳይ በሐጅ የሚያስፈልገንን ክብር ለማግኘት በመንፈልገው ቁጥር ለመሄድ መፍትሄው አንድ ብቻ ነው ኢትዮጵያ መበልጸግ አለባት ሌላ መፍትሄ የለውም ደሃ ሆኖ ዝም ብሎ መጨቃጨቅ አይቻልም እስከዛስ وحج البيت ما استطاع اليه سبيلا ነው ነገርዩ ከሌለ ተጣጥፎ መቀመጥ ነው ማለት ዶላር ከሌለ እንደሱ ነው ደሞ በጣም እኔ ከአምስቱ ዋጅቦች ሁሉ በጣም ይገርሙኝ አምስተኛው ነው ዶላር ከሌለ የወደ መጀመሪያው ሂጅራ ተደረገበት መቆየት ነው ማለት ነው ግን መፍትሄው መበልጸግ ነው ሀብት ስናመጣ እዛም ክብር አለ ይሄ 40 ሺህ 50 ሺህ ብዙ አጀንዳ አይሆንም ዶላርም አጀንዳ እስከዛ ድረስ ትንሽ እንቸገራለን ለመድኃኒት እንቸገራለን መኪና ማስገባት እንቸገራለን ለግንባታ እንቸገራለን የዛ ችግር አካል ነው ሙስሊም የኢትዮጵያን ችግር የሚጋራ ስለሆነ በዛ ቢወሰድ ደሞ ጥሩ ኤክስኪዩዝ እኮ ነው ማን ይስተጣህ ኢለይ ሰቢላ ምትለዋም በጣም አስፈላጊ ናት እሷን መጠቀም ያስፈልጋል ማለት ነው ጥንታዊ ቦታዎች ቢታዩ ተባለው እውነት ነው በጣም ብዙ ቦታ አሉ ኢትዮጵያ ውስጥ የተወሰኑ የጀመርናቸው አሉ አቅም እየመጣ ሲሄድ ይቀጥላል ያስፈልጋል ይቀጥላል ግን ብዙ ቦታዎች አሉ ብዙ የሚያስደንቁ ቦታዎች ኢትዮጵያ ውስጥ አሉ በዓለም ላይ ለማየት ብርቅ የሆኑ ቦታዎች ይያሉ ተረስተዋል እነሱ ቀስቀስ ይያል አቅም በፈቀደ መጠን እንሰራለን እናንተም ስሩበት ግብር ፍትሃዊነት ችግር አለ የተባለው ኢትዮጵያ ውስጥ ግብር የለም ባጭሩ ኢትዮጵያ ውስጥ ግብር አለ ብላችሁ እንዳታስቡ እኛ ግብር የምንሰበስበው 6-7% ነው ከጂዲፒያችን እዚህ ኬንያ የምንሰበስበው 15% ነው ከግማሽ በታች ነው የምንሰበስበው ደቡብ አፍሪካ 24% ነው ሞሮኮ 32% ነው አፍሪካ ውስጥ ግብር የማይሰበስብ መንግስት ካለ የኢትዮጵያ መንግስት ነው የኢትዮጵያ መንግስት ግብር አይሰበስብም ችግር አለ ማየት ያስፈልጋል የተለየ እንትና ያለ አይመስለኝም ሌብነት ይኖር ይችላል የተለየ ግን አይመስለኝም ግለሰቦች ሌባ ለመሆን ፈልገው የሚያደርጓቸው ጫዋታዎች ካሉ መፈተሽ ነው እንደ ስርዓት ግን ብዙ ብድር ላይ የተነሳ ጉዳይ አለ እሱን አመዲያንሳቸውን ጉዳዮች እንነጋገራለን ከናሽናል ባንክ ጋር ምን እንደሆኑ በደንብ ማየት ስለሚያስፈልግ ጫት ከሐረርጌ ኮንትሮባንድ የተባለው ጉዳይ መፍትሄ እየተፈለገበት ነው ያለው ለውጥም አለ በዛ ይቀጥላል የጎንደር ውሃ ችግር እውነት ነው እስከ ሰላሙ ጊዜ ድረስ ግድቡ ስላለቀ ሁለት ጉርጓድ እየቆፈር ነበር አሁን ሰላሙ ሲረጋጋ ለጊዜው ጉርጓድን ቆፍራለን በዘላቂነት ደግሞ ግድቡን እንጨርሳለን አፋር አርብቶ አደርና እርሻ እና የድንበር ገበያ ከጅቡቲ ጋር የተባለው አፋር ሀብታም ነው ራበኝ አለማለት ጥሩ ነገር ነው መሬት ሳያርሱ ማደርም ልክ እንደ ራበኝ መጠየፍ አለብን አፋር መቀለብ አለበት ኢትዮጵያን ውሃ አለው መሬት አለው ወደዛ ነው መወሰድ ያለበት ጀምረናል አግዙ እርሻው መስፋት አለበት እርሻው ከሰፋ ከብቶቹ ምግብ አላቸው ማለት ነው ግድብ ላይ በጣም ብዙ ነው የተሰራ ያለው ባይዘው ከ30 ቢሊዮን ብር በላይ ካናል ስራ የተሰራ ነው አፋር ክልል ከአፍሪካ እና ሌሎች ሀገራት ፍርርም ጋር ተያይዞ ለሀገር ፋይዳ የላቸው አንቀጾች ስላሉ የቤኒሻንጉል ወንድሜ ያነሱት ሐሳብ ብዙ ሲወራ ሰማለሁ ለኢትዮጵያ የማይፈይድ አንቀጽ ካለው ኢትዮጵያ ላይ አይፈጸምም ማለት ነው ባጭሩ ብዙ መሰቃየት አያስፈልግም አንደኛ ኢትዮጵያ ሌላ ሀገር የምትፈራረማቸው ማንኛውም ስምምነቶች ህግም ይሆኑት ወደ ፓርላማ ሄደው ራቲፋይ ሲደረጉ ብቻ ነው የኢትዮጵያን ኖርም የኢትዮጵያን ቫልዩ የኢትዮጵያን ሴት ሚሽራርፍ ነገር የሚያደርግ መንግስት ያለ አይመስለኝምና ብዙ መሰቃየት አያስፈልግም በሱ ብዙ አትጨነቁ ማለት ነው ባንክ ላይ አህመድን ያነሳው ሶስት ነገር ብቻ እንድትይዝልኝ ፈልጋለሁ አንደኛ ባንኮች በጣም ብዙ ሌብነት አለ ኢስላሚክ ክርስቲያኒክ ምናምኒክ ሳይሆን ሁሉም ጋር ሌብነት አለ አንደኛ ኢንፍሌሽን የሚፋፋመው ከነሱ የገንዘብ ማኔጅመንት ጋር የሚያያዝ ነው ብላክ ማርኬት የሚባል ኢትዮጵያ ውስጥ የሚስፋፋው ከዚህ ጋር የሚያያዝ ነው የውጭ ስራ ኤጀንሲ የናንተ ልጆች የሚሄዱባቸው ወደ ውጭ ሀገር የሚሄዱባቸው 90% ኤጀንሲዎች ባንክ አካውንት ያላቸው አንድ ባንክ ውስጥ ነው ብዙ ነው የሚጨበረበረው ነገር ለዚያ ተብሎ ሊሆን ይችላል አንዳንዱ አህመድ ያነሳው ኮንሰርን እናየዋለን ማድረግ ያለብን ነገር ካለ ይስተካከላል ኢስላሚክ ባንክ የኢትዮጵያ መንግስት እኔ የመራው መንግስት የፈቀደው ለእናንተ ብሎ አይደለም ለኢትዮጵያ ልማት ብሎ ነው የኢትዮጵያ ልማት እንዲሰራ ተብሎ ነው ኢትዮጵያ ውስጥ ልማት ማምጣት የሚፈልግ ማንኛውም መንግስት ከመጣ የዚህ ማህበረሰብ ጥያቄና ፍላጎት አንደርስታንድ ማድረግ አለበት አለበለዚያ ዝም ብሎ ልማት ሊመጣ አይችልም እንደ ድሮ አፍኖ መሄድም አይቻልም እና ባንኮቹ ለሀገር ጥቅም አላቸው ኢምፕሎይመንቱ ኢንቨስትመንቱ ያልከው በሙሉ ስላለ ለራሴ ጥቅም ብዬ ነው የፈቀድኩት ባንኩ ላንተ አይደለም አንተ እንደማንኛውም ሙስሊም ተጠቀምበታል ባንተ ጥቅም ውስጥ ደግሞ ሀገር ተጠቀማለች ማለት ነው ግን ችግር ካለ እናያለን ህዝብና ቤት ቆጥራ በሚመለከት አንዴ ከናንተ ይሁን ብቻ ከሃይማኖት አባቶች የሰማሁት ነው ኦርቶዶክስ የሃይማኖት አባት የሙስሊም የሃይማኖት አባት የፕሮቴስታንትና የካቶሊክ አንድ ሀገር ሄዳሉ ይባላል ስብሰባ እና ሄዱና የኦርቶዶክሱ ይነሱና ኦርቶዶክስ እንታዬ እምነትና ኢትዮጵያ ውስጥ ከ50% በላይ የኢትዮጵያ ህዝብ ኦርቶዶክስ ነው እኛ በጣም ሰፊ ነን ብለው ያሳቸውን ሐሳብ ይናገራሉ ከዛ የሙስሊም ይነሱና እኛ እስልምና ከመዲና በፊት እኛ ጋር የገባ የኛ ንጉስ የተቀበለው ከ1400 በላይ አመት በላይ የቆየ እምነት ነው 50% በላይ የኢትዮጵያ ህዝብ ሙስሊም ነው ብሎ ተናገሩ ሶስተኛ ካቶሊኩ ሲነሱ ያ ሁለቱ ከ50 በላይ ስለወሰዱ በብሔርም እንደዛ ነው አይታችሁ ከሆነ በብሔርም ቁጥር ይጠራል የህዝብ ቆጠራ ለብዙ ነገር ያስፈልጋል ለፕላኒንግ ያስፈልጋል ለእምነት ለኮምፒቲሽን ሳይሆን ብዙ አላማ አለውና ጊዜው ሲደርስ እንደተባለው በትብብር በጋራ እንሰራለን የሙስሊም ቁጥር በሌላ መንገድ ብንገልጸው ለምሳሌ የጀመርናቸው መስጊዶች በመጨረስ ብንገልጸው ብዙ ከሆነ እናዋጣና እንስራው ሁለተኛ አልጄሪያ ሼክ ሀጅ አየው ያሉት መስጊድ ያስቀናል በጣም ነው የሚያስቀናው ኢትዮጵያ ውስጥ አንድ የነጃሺ ሀገር አንድ መስጊድ ያጣል ستيب جزء قطراتشو 3450 100 مليون كوناتشو امتو ገንዘብ እና እሱን እንስራ ዝም ብሎ እንደዚህ ቁጥር ምን ያደርጋል አምጡት ትችላላችሁ በየአቅማችሁ ማለት ነው ሁሉ እኩል አይደለም ይችላል በየአቅማችሁ አንድ ደና መስጂድ እንደው በቃ የሚቆራበት ሁሉ ሰው ሄዶ የሚያይበት ታሪካችን የሚገለጽበት አፋር ሶማሌው ኦሮሞ አማራው ትግሬው የሚታይበት እሱን ከሰራን በኋላ እሱ ራሱ ይናገራል ቁጥሩን ችግር የለውም በፓወር ግን በፖለቲካ ስልጣን በሚመለከት እኛ የእምነት ፎቢያ የለብንም እንደዛ እንዳትቸገሩ የትኛውም እምነት ኢትዮጵያን ወዶ በቅንነት ካገለገለ ድረስ ችግር የለብንም ከሙስሊም ጋር መስራት የማይችል ከሌላ እምነት ጋር መስራት የሚችል መንግስትም አይደለም ባለቤት ናችሁ ሀገሩ እናንተ ነው ከሌሎች ወንድሞቻችሁ ጋር አገሩን ኦን አርጋችሁ ለሙስሊምም ለሌላውም በሚጠቅም መንገድ የሚመራ ሀገር መሆን አለበት እንደዛ ከታሰበ ጥሩ ይሆናል አንዳንዱ ጥያቄዎች ሼክ አጂ ያሉትንም ይያቻዋለሁ ሰላም አለይኩም